ጌታ ኢየሱስ የተመሰገነ ይሁን። ወገኖች ሆይ በዚህ መስመር ላይ ዛሬ እግዚአብሔርን ለማምለክ ቃሉን ለማዳመጥ የተሰበሰባችሁ ሁሉ ጌታ ይባርካችሁ። እስካሁን ያገለገላችሁትን እግዚአብሔር ይባርካችሁ። ወንድም እስራኤልን መጨረሻ ድምጹን የሰማሁት እሱም ስለሆነ እግዚአብሔር ይባርካችሁ። አሁን እግዚአብሔርን ቃል አንድ ቦታ አነብና እንጸልያለን ወደ አምልኮ ለመግባት። አምልኮን የምትመራው ታችን ኒና ነሽ። ኒና በመስመሩ ላይ መኖርሽን እንዳውቅ ድምጽሽን አሰሚ። ሰማል ፓስተር? አዎ ተባረኪ። እሺ ላቀጥሎ ጸሎት በኋላ ላቺ አስረክባለሁ። እግዚአብሔር የተባረከ ይሁን። ወገኖቼ ሆይ ከሮሜ መጽሐፍ ምዕራፍ 10 ላይ አነባለሁኝ በጌታ በኢየሱስ ክርስቶስም እንደዚህ ይላል ቃሉ። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏል። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው፣ ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና። መጽሐፍ በእሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና፣ ለሚጠሩትም ሁሉ ባለጠጋ ነውና። የጌታን ስም የሚጠራ ሁሉ ይድናል እና ይላል። ክብር ለእግዚአብሔር ይሁን። የጌታን ስም የሚጠራ ሁሉ ይድናልና። ክብር ለእግዚአብሔር ይሁን። ጌታ ማን ነው? መጽሐፍ ቅዱስ እንደሚነግረን ወገኖቼ ሆይ መጨረሻውና ፊተኛ ሕያውም የሆነ ኢየሱስ ክርስቶስ ሞቶም ነበር፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው የሆነ የሞትና የሲኦል መክፈቻ ያለው ኢየሱስ ክርስቶስ ስሙ ከስሞች ሁሉ በላይ የሆነ እግዚአብሔር አባቱ ያለልክ ከፍ ከፍ ያደረገው በሰማያትም በምድርም ላይ ይገዛ ዘንድ ስልጣን የሰጠው ጆሆባ ሄሊዮን የሆነ ጌታ ሃሌሉያ ስሙ ለዘላለም ይባረክ። ኦ የነገሥታት ንጉሥ የጌቶች ጌታ የኃያላን ኃያል አማልክት አምላክ የናዝሬት ኢየሱስ የታረደው በጌታችን ኢየሱስ ክርስቶስ ጌቶች የጌቶች ጌታ ነውና። ጌታ የሚለው ቃል ያን ነው ወገኖቼ። የጌታ የኢየሱስ ክርስቶስን ስም የሚጠራ ሁሉ ይድናል። በዚህ መቅሰፍት በተስፋፋበት ወገኖቼ ሆይ ከምን መጣ ሳይባል በአጋንንት እየተረጨ ሰውን እየነደፈ ባለው የመቅሰፍት ሰዓት ኢየሱስ ክርስቶስን ጌታ አዳኝ አድርጎ ማመንና ስሙን መጥራት የሚያዋጣ ነው። ስሙን የጠራ አያፍርምና ይላል ወገኖቼ። ክብር ለእግዚአብሔር ይሁን። መዳን የሚለውን ቃል በምናይበት ጊዜ ከዘላለም ሞት ብቻ አይደለም፣ በዚህ ምድር በአካለ ስጋ ስንንቀሳቀስ የኢየሱስ ክርስቶስ የጌታ ስም ያድናል። ከኮሮና ቫይረስ ያድናል። ከዚህ ከክፉ ዓለም ያድናል። ኢየሱስ ክርስቶስ ብቻ ነው የሚያድን ወገኔ። መታመኛችን፣ እምነታችን፣ የእምነታችን ጀማሪና ፈጻሚ ኢየሱስ ክርስቶስ ነው። አይናችን ወገኖቼ ሆይ በሰዎች ላይ አይደለም። አይናችን በመድኃኒት ወይንም በክትባት ላይ አይደለም። ከዘላለም እስከ ዘላለም ያድን በሚችል በሞትና በሲኦል ላይ ድልን የተቀዳጀ ማዳኑንና ኃይልን ስልጣንንም ከአብ የተረከበ መንግስትም የሱ የሆነች
የኢየሱስ ክርስቶስ ሥራ የማዳን ሥራ ነው። እግዚአብሔር ለዘላለም የተባረከ ይሁን። እኔና እናንተ ወገኖቼ ሐዋርያ ማነው? ሐዋርያው ጳውሎስ እንዲላ ወደ ሰማይ ወጣለሁ አትበል። ለምን ወደ ሰማይ መውጣት ያስፈልጋል? ቃሉ እነሆ እጅ መጽሐፍ ቅዱስ ተሰጥቷል። በአፍም ሆኖ ቀርቦልሃል። ኢየሱስ ጌታ ነው ማለት ከቻለ ኢየሱስ ጌታ ነው ማለት ጌትነቱን በልብህ ማካመን ሕያው የሆነ ጌታ እግዚአብሔር አብ ቀኝ በክብሩ የተቀመጠ ጌታ የጽድቅ ጌታ የፍርድ ጌታ ነውና እሱን ካመንክ ትድናለህ። ጌታ ለዘላለም ይባረክ። እነሆ ጌታችንና መድኃኒታችን ሆይ ነሆ አንተ ጌታ ሆይ ተዋርደህ ጌታ ሆይ ከክብርህ ተዋርደህ ቅዱስና ዘላለማዊ የሆንክ ጌታ ሆይ ከሰማይ ሰማያት ማንም ሰው ሊደርስባት ከማይቻል ሊቀረብ ከማይቻል ብርሃናት ውስጥ ወርደ በድንግል ማርያም ውስጥ ማኅፀን ውስጥ ተወሰነ ሰው ሆነ ጌታ ሆይ ስለኛ መከራን የተቀበልክ ስለኛ ጌታ ሆይ ጉስቁልናን የተቀበልክ ስለኛ ጌታ ሆይ የተሰፋብ የተቸገረ አቤቱ ጌታዬ ኃጢአት ሆነ ስለ ኃጢአታችን የተሰቀለ ርግማን ሆነ ስለ መርገማችን የተሰቀለ ርግማንና ኃጢአትን ከኛ ላይ ያስወገድክ ያንከባለልክ ጌታ ኢየሱስ ስምህ ለዘላለም የተባረከ ይሁን። ነሆ ጌታ ሆይ ምርኮችህ ቀርበን ክብር ላንተ ይሁን እንላለን። ምስጋና ላንተ ይሁን እንላለን። ውዳሴ ላንተ ይሁን እንላለን። አቤቱ የታረድከው በናዝሬቱ ኢየሱስ ኃይልና ባለጠግነት ጥበብና ብርታት ክብር ምስጋና ውዳሴ በረከት ልትቀበል ይገባሃልና በዚህ ምሽት አዳንካቸው አንደበት የእውነት ምስጋና ከልብ የሆነ እልልታ ወደ ሰማይ የሚያርድ እልልታ ጌታ ሆይ ከጣሪያ የሚያልፍ እልልታ ላንተ ይገባልና አምልኮ ክብር ምስጋና ውዳሴ ይገባልና ይህንን ጌታ ሆይ በመንፈስ ቅዱስ ኃይል በጠጋ ይያበረታ ጌታ ሆይ እንድትቀበል ከፍ ከፍ እንድትል አባታችንንም እግዚአብሔርን በዚህ ደግሞ ደስ ስለሚለው አብ አባታችን የክብር አባት የሆነው ጌታችን ኦ ሃሌሉያ በልጆችህና ባዳንካቸው አብ ስትከበር ሲሰማ ሲያይ ደስ ስለሚሰይ እናከብርሃለን። ኢየሱስ ከፍ ከፍ በል። ቅዱሱ ጌታ ነው በዚህ ሰዓት ይህ እንዳይሆን የሚከላከል ጸር የሆነ ሁሉ የሰውን አእምሮ ያዘ የሰውን ሰውነት ቆልፎ ያዘ ማንኛውም ተውሳክና ደዌ ሁሉ በስምህ ስልጣን የተገፈፈ ይሁን። በኃያሉ ስምህ ጌታ ሆይ የተነቀለ ይሁን። ህዝብህ በመንፈስ ተሞልቶ ጌታ ሆይ ደንቦሳ በፊት እየፈነደቀ ኢየሱስ ያድናል። ጌታችን ያድናል። ስሙን የሚጠራ አያፍርም እያለ ያክብር። አንተም ምክንያት አብ አባቱን ያመስግን። አባት ሆይ ተመስገን። ቅዱስ ሆይ ተመስገን። ይግዜ ላንተ የተቀደሰ ይሁን። አዎ ያንተን ስም የሚቀድሰው አንደበታችን ይቀደስ። ስላንተ ስም የሚያስበው አእምሯችን ይቀደስ። ቅዱስና ዘላለማዊ ሆንክ አባት ሆይ ይግዜ በኢየሱስ ክርስቶስ ለአንተ የተሰጠ ህዝብህ የሚባረክበት ቅዱሱን ቃልህን ደግሞ ጌታ ሆይ በእምነት ተቀብሎ ነፃ የሚሆንበት የሚግዚአብሔር በነፃነት የሚመላለስበት ይሁን። በጌታ በኢየሱስ ክርስቶስ በህዝብህ ላይ የሚፈርድ አንተ ባዳም ከህዝብህ ላይ የሚፈርድ አንዳችም የሰይጣን ክስ የለምና በጌታ በኢየሱስ ክርስቶስም እንቃወማለን። የክፉ ከታሽ በኢየሱስ ክርስቶስም ይወደቅ ይሁን። ስራው መክሰስ፣ ስራው ማጣለል፣ ስራው ማጥፋት የሆነ በጌታ በኢየሱስም እናጠፋው። ይጥፋ። ከህዝብ አእምሮ፣ ከህዝብ ጭንቅላት፣ ከህዝብ ልብ ውስጥ ይጥፋ። ጌታ ሆይ አንተ ብቻ ንገስ። ጊዜውንም ሁሉንም ለአንተ ሰጠን በኢየሱስ ክርስቶስም አሜን። እግዚአብሔር የተባረከ ይሁን። እቴኒና ተቀበለሽ አሁን አምልኮን ቀጥ። ኢየሱስ ክርስቶስ ይባርክሽ። ጌታ ደግሞ በአንቺ ቅዱሱ ጌታ ክብሩን ይግለጥ። ሃሌሉያ። ክብር ለእግዚአብሔር ይሁን። እሺ ፓስተር ሰማለሁ? አጥቂ እሺ። ሁላችሁም በጌታ በኢየሱስ ሰላም ላችኋለሁ። ዕብራውያን 13:8 ላይ ኢየሱስ ክርስቶስ ትናንትና ዛሬ ለዘላለም ያው ነው ይላልና ያው የሆነውን ጌታ በእውነትና በመንፈስ ሆነን
ባለንበት ሁኔታ እናመልካለን። ሃሌሉያ። ኢየሱስ ክርስቶስ ስላንተና አንተሪ ከለ ዘላለም ያው ነው ያው ነው ያው ነው ያው ነው ኢየሱስ ክርስቶስ ስላንተና አንተሪ ከለ ዘላለም Yegero challa ve ante lehke zari ante bichana Yesus Kristos helantinan tari kele zelale yau namu yau namu se yau namu bemale damisana belenisine zimare hunika yalwe Ante lehke zari bemale damisana bemishitne zumare negero challawe ante lehke zari bemale damisana belelisne zumare ametati alkeye ante lehke zari ante bichana I said the charter. Ihaw iskedari ana tochti alfu ametati holu yenegastatdu alle bezufani jehkum bulveti kiberetatbre antal telewek ihaw iskedari ana tochti alfu ametati holu yenegastatdu alle bezufani Ve sevdiğim bir tane. Sultan tamam ben. Yeni piyamla kebareti haliyya.
አለወይ ለትጋለ ባሻምላክ የሚያቀተው አለወይ በውኑ ለእግዚአብሔር የሚሳነው አለወይ ለትጋለ ባሻምላክ የሚያቀተው አለወይ ልቤ በእግዚአብሔር ጸና ልቤ በእግዚአብሔር ጸና ልቤ በእግዚአብሔር ጸና ልቤ በእግዚአብሔር ጸና እስኪ ተማመነው እስኪ ተማመነው እስኪ ተማመነው ጌታ ተማመነው ጌታ ተማመነው በውሃው ላይ የተረማመደ የተረማመደ ለሚከሩት መትናት ለመደ መትናት ለመደ በውሃው ላይ የተረማመደ የተረማመደ ለሚከሩት መትናት ለመደ መትናት ለመደ ማበሉ ወጀቡ የሚታዘዝለት ይሄ ማነው የእግዚአብሔር ልጅ ኢየሱስ ነው ይሄ ማነው የእግዚአብሔር ልጅ ኢየሱስ ነው እሱ ማነው የእኛ ጌታ ኢየሱስ ነው ይሄ ማነው የእኛ አዳኝ ኢየሱስ ነው ልቢ በእግዚአብሔር ጸና ልቢ በእግዚአብሔር ጸና I die in a home else for me.
ድንቅ ለሆነ ስም ክብር ይሁን ኃያል ለሆነ ስም ብርቱ ለሆነ ስም ጋሻ ለሆነ ስም ክብር ይሁን ብቃት ለሆነ ስም አቅም ለሰጠን ስም ረዳት ለሆነ ስም ክብር ይሁን አይተናል አይተናል ማዳንህ ቀንተናል በእውነት ፍቅርህ ወደ ጽኑ ስምህ ሮጠ ከፋልን ከጠላት አምልጠ አሜን ስም ይክበርል አይተናል አይተናል ማዳንህ ቀንተናል በእውነት ፍቅርህ ወደ ጽኑ ስምህ ሮጠ ከፋልን ከጠላት አምልጠ አሜን ስም ይክበርል እሰይ ስም ይክበርል አሜን ስም ይክበርል ክቡር ለሆነ ስም ድንቅ ለሆነ ስም ታላቅ ለሆነ ስም ክብር ፈዋሽ ለሆነ ስም አዳይ ለሆነ ስም ብርቱ ለሆነ ስም ክብር እግዚአብሔር አይቶ ጽዋ ሲሞላ ቃሉ ሲፈጽም ድንቅ ሲሰራ ጨለማውን ሲገልጽ ጌታ ብርሃን ሲያበራ እጁን ያያችው አሁን ተነሱ ሊቀ ተራዊት ስሙን አንግሱ ተመስገን በሉ እግዚአብሔር አይቶ ጽዋ ሲሞላ ቃሉ ሲፈጽም ድንቅ ሲሰራ ጨለማውን ሲገልጽ ጌታ ብርሃን ሲያበራ እጁን ያያችው አሁን ተነሱ ድንቅ ሰራዊት ስሙን አንግሱት ተመስገን በሉ አይተናል አይተናል ማዳንህን ቀንተናል በእውነት ፍቅርህን ወደ ጽኑ ስምህ ሮጠ ከፋልን ከጠላት አምልጠ አሜን ስም ይክበርል እሰይ ስም ይክበርል ዛሬም ስም ይክበርል አዎ ስም ይክበርል አሜን ስም ይክበርል ክቡር ለሆነው ስም ድንቅ ለሆነው ስም ታላቅ ለሆነው ስም ክብር መካር ለሆነው ስም ብሩክ ለሆነው ስም ቅዱስ ለሆነው ስም ክብር ኃያል ለሆነው ስም ብርቱ ለሆነው ስም ጋሻ ለሆነው ስም ክብር ላመስግን ጌታ ላመስግን ለእኔ ስላረከው ብዙ ስራ እንዲያው ቢሆንልኝ ለውለታ ላመስግን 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 ጌታ ላመስግን ለእኔ ስላረከው ብዙ ስራ እንዲያው ቢሆንልኝ ለውለታ አመስግን አመስግን
እናመሰግናለን እንግዲህ ዛሬ ደግሞ ሌላ እንትን ጀምራለን ትምህርት ዛሬ ማታ እንግዳችን ዶክተር ሙላቱ በላይኔ የሚባል በዚህ በፋሚሊ በኩል ብዙ የሰራ ብዙ የጻፈ ሰው ነው እስኪ ትንሽ አንዳንድ ነገር ዶክተር ገብተሃል ድምጽ ይሰማል ገብቻለሁ ገብተሃል አንዳንድ ነገር እንድናውቅ በሚገባ እንደው አንዳንድ ነገር ልጠይቅ ብዬ ነው እንም ችግር የለም ያ የት ነበር ካንተ ትምርቴን የት ነው ጀመርከው እንግዲህ ብዙ ትምርት ቤት ነው የገባሁት የትኛው ላይ ልጀምር አዎ ብዙ ትምህርት ቤት አዎ ዲግሪዎችንም በሙሉ አየሁትና እንደ ወይም ዝም ብሎ በነፃ ሰጥተው ነው ይሄንን ሁሉ ተምሬ ነው ያገኘው እንግዲህ ተምሬ ነው ያገኘሁት ከመጀመሪያ ዲግሪ ከዲፕሎማ ነው የጀመርኩት ዲፕሎማ ባይብል ስኩል ተማርኩኝ ከዛ ዲግሪን ኢትዮጵያ ተማርኩ ከዛ እዚህ ሀገር የመጣሁት ማስተር ኦፍ ዲቪኒቲ ለመስራት መጣሁ ማስተርስ እንደጨረስኩ ወዲያውኑ የመጀመሪያውን ዶክትሬት ኦፍ ሚኒስትሪ የሚል ሜሬጅ ኤንድ ፋሚሊ ካውንስሊንግ ኮንሰንትሬት አድርጌ እዛ ላይ የመጀመሪያ ዶክትሬት የሰራው ከሁለት ዓመት በኋላ ደግሞ እንደገና ሌላ ፒኤችዲ በክሊኒካል ካውንስሊንግ የሰውን ሁለንተናዊ ነገር ተረድቶ ለማገልገል ሰው መንፈሳዊ ብቻ አይደለምና ሌላኛውንም የሰውን አካል ክፍል በማወቅ የሰውን ሁለንተና ከማገልገል አንጻር ከነበረኝ ናፍቆት የተነሳ አንዳንድ ትሬኒንጎችን ስቃርም እግዚአብሔር የትምህርት በር ከፈተልኝና እንደገና ሁለተኛ ፒኤችዲ ይዤ በሱ ሁለቱን አረጌ ነው ቸርች ተመጣ ጥቅስ እየጠቀስኩ አስተምራለሁ ከውጭ ሲሆን ደግሞ የቢብሊካል የመጽሐፍ ቅዱስ ሐሳብ ኮንሴፕቱ ነው ግን ለሁሉ በሚስማማ ቋንቋ ያደረኩ አስተምራለሁ ወደዚህ አሁን ትምህርቴን ጨርሼ አገልግሎት ከጀመርክ ምን ያህል ጊዜ ሆነ እንግዲህ ያው ባክግራውንዴ ትንሽ ፓስተር ነበርኩኝ የጎንደር ሙሉ ወንጌል ፓስተር ነበርኩ ከፓስተርነት ነው ወደዚህ ሜሬጅ ኤንድ ፋሚሊ ካውንስሊንግ ልቤ ውስጥ ያለው ፓሽኔል እየተከተልኩ ስመጣ ነው ሳላውቀው ፕሮፌሽናል ሆንኩት እንጂ አስቤ አቅጄ አይደለም ፕሮፌሽናል ለመሆን እና ማገልገል ከጀመርኩኝ ቆይቻለሁ እንግዲህ በዚህ ሀገር በኢትዮጵያ 86 ጀምሬ ነው ሙሉ ጊዜን ሰጥቼ ማገልገል የጀመርኩት ከዛ ጀምሮም የነበረ ነው ግን more professional ሁኜ መቀጠል የጀመርኩት ግን ከዶክትሬት ኦፍ ሚኒስትሪን ከጨረስኩ ከ2010 በኋላ አለ። ኦ 2010 በኋላ እና አግብተሃል ልጆች አሉ? በጣም ውስጧም ውጫም ውብ የሆነች ሚስት አለችኝ ዛሬ በነጻነት ከእግዚአብሔር ቀጥሎ አሁን ለተናገርኩት ስኬት የመድረስ ምክንያት የሆነች እግዚአብሔር በጥሩ ሚስት ባርኮኛል ዘማሪም ነች እንደገና ደግሞ ሁለት ወንድ ልጆች አሉ ኔተን እና ለዋም ይባሉ የ7 አመት እና 6 አመት ልጆች አሉ አይ እግዚአብሔር እጅግ ይባርክ ብዙ መጻሕፍት ጽፈሃል አይደል
ለህትመት የበቁ 6 መጽሐፍቶች አሉ። ገና ሊታተሙ ያሉ ማኑዋሎች እና መጽሐፍቶች አሉ። 6 መጽሐፍ ታትሞ ለህትመት ቀርቧል። አይ እና የምትኖረው ዳላስ ቴክሳስ ነው? አዎ፣ ሙቭ ካደረግን አንድ 4 አመት ይሞላል ነው። ሎስ አንጀለስ ነበር የምኖረው። አሁን ግን ሙቭ አድርገን ዳላስ ቴክሳስ። እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ይባርክ። ይሄንን ጊዜ አገኝቴ you have been very busy ኢትዮጵያ ቅርብ ጊዜ ኢትዮጵያ ነበርኩ ጋዜጠኞችን ደሞ በትምህርት ሚኒስቴርም አንዳንድ እንትኖችን በማሰልጠን አልከኝ። would you tell us about that? Hello. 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 As what it wrote no mistelling. Hello, Pastor. As what it wrote no yegabban. Ah, yegabban. Ish. Silku hidden kutraik kapalimna bani na pereska potan yegabban. Ish. እንዴት ነው ገባ? ስታር 6 ተጫን ከገባህ ዶክተር? ከገባህ ዶክተር ስታር 6 ተጫን። እንዴት ነው? ሆኔ ስታር 6 አላስገባውም። እንደገና በኔ ጆይን ላርገው። ኦ እሺ። ተሰማላ ከተለ እሺ ገብቻለሁ። ይቅርታ አስወጥቶይ ነው ደሞዶም ደንግጤ የሸሸ መሰለኝ እኮ ለከዱሳለ መካከለ ማተፈርቶ እንዴት ነው?
የመጨረሻ የጠየቅኩ ነበርክ በቅርብ ጊዜ እዛ የምትሰራውን እንደው ብትነግረን ምንድን ነው እዛ ያለ አገልግሎት በኢትዮጵያ ውስጥ እየሰራ ያለው? እንግዲህ ስድስት መጽሐፍ ጽፌያለሁ። ከስድስተኛው መጽሐፍ አንደኛው መጽሐፍ አራተኛው ስለ ሜንቶርሺፕ ነው። አማርኛ አሁን በቅርብ ነው የሰራሁለት ተግባረ አልህቆት ብየዋለሁ። አንድን ሰው የማላቅ በእውቀት በልምድ በችሎታ አንዱ ሌላውን እያላቀ በአጭር ጊዜ ለውጥ ፈጣን የሆነ ለውጥና እድገት እንዲኖረን በማሰብ ሁሉ ሰው ያው ሜንቶርሺፕ ያስፈልገዋልና ሲስተማቲክና ሳይንቲፊክ በሆነ ፕሮግራምድ በሆነ የሜንቶርሺፕ ፕሮግራም አንደኛ በወላጆች ልጆች ላይ ጤናማ እድገት እንዲኖር ወላጆች ላይ መሰራት አለበት። በአብዛኛው ፐርሰንት የልጆቻችን ላይ የሚታየው ችግር የኛ የወላጆች ችግር ነውና ልጆች ላይ ለመስራት እኛ ወላጆች ላይ ነው መሰራት ያለበትና ወላጆችን ማከለ ያደረገ የሜንቶርሺፕ ፕሮግራም ስካይ አድረስ ዲዛይን ጢሞቴዎስ ህይወት ላይ ተነስቼ በአካያት ግብዝነት የሌለበት እምነት አያት ጋር እያለ ይናገራልና ስካይ አድረስ ዲዛይን የተደረገ 37 ቻፕተር ያለው ማኑዋል አለ። ከዛ ትሬኒንግ አለው። ስለዚህ ልጆች ላይ ለመስራት ወላጆች ላይ ነው መሰራት ያለበት። ሁለተኛው ረጅም ጊዜ የሚያሳልፉት ትምህርት ቤት ስለሆነ ትምህርት ቤት ደግሞ አገር ቤት ስኩል ቤዝድ ሜንቶርሺፕ ፕሮግራም ትምህርት ቤትን ማከለ ያደረገ ደግሞ የሜንቶርሺፕ ፕሮግራም እንዲኖር ለተማሪዎች ከጥሩ ስነ ምግባር እንደገና ደግሞ ፓሽናቸውን ፈልገው ወደ ፕሮፌሽን ቀይረው መማር እንዲችሉ የሚፈጠረውን የጊዜ የገንዘብ የጉልበት የብዙ ብክነቶችን ለመቀነስ ሰው በተማረው ወይ ስራ የለም ከሰራም ደግሞ ባልተማረው ነገር ነው ስራው ውስጥ የሚገባው በሚሰሩት ነገር ደግሞ አይማሩምና ኢትዮጵያ ውስጥ ላይ ያለውን ይሄን ብክነት ለመቀነስ ከ7ኛ ክፍል እስከ 12ኛ ክፍል ላሉ ተማሪዎች የሚጀምር ስኩል ቤዝድ ሜንቶርሺፕ ከመንግስት ጋር ከትምህርት ሚኒስቴር ጋር ሱን በየጊዜው የየርኩኝ ትሬኒንግ ይሰጣለሁ። ይሄ ነው እንግዲህ እና በየቸርቹም በጣም ቢዚ ሆንኩበት ፓረንታል ሜንቶርሺፕ ነው ወላጆች ላይ እየተሰራ ያለ ነገር። ስለዚህ እሱ ላይ በከፍተኛ ሁኔታ እየሰራው እየተንቀሳቀስኩ ነው ያለሁት። አይ የእስራኤል አምላክ እግዚአብሔር እጅግ አድርጎ ይባርክ። በጣም ፕሮዳክቲቭ ሰው ነህ። እንግዲህ በዚህ ሳምንት ደግሞ እግዚአብሔር ወደዚህ አመጣ እኛን ደግሞ እኛ ወላጆችን ባንተ ሆኖ ጌታ ያስተምረናል ብለን እናምናለን። የእስራኤል አምላክ እግዚአብሔር ህይወቴን ይባርክ። የምሰጠንን ትምህርት ጌታ እግዚአብሔር ይባርክልን። ላንተም ደግሞ ጥበብን ማስተዋልን ኃይልን ይስጥ። ቴን ይባርክ እግዚአብሔር። ባለቤቴን ትዳሪን ሆን እግዚአብሔር ይባርክልህ። እግዚአብሔር ይባርክ ናው ጓሄድ በቃ እግዚአብሔር መስገን እንኳን በደህና መጣህ እንላለን። እንኳን ደህና ቆያችሁ። እንግዲህ ሁላችሁም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንግዲህ ስለ ራሴ የተወሰነ ነገር ፓስተር እየጠየቀኝ ለመናገር ሞክሬያለሁ እና ብዙ ጊዜ የምናገረውና በሄድኩበት ቸርች የምናገረው ነገር አለ። ቆሜ ማገልገሌ አሁን ኦንላይን ቢሆንም በስልክም ቢሆንም በድረክ እንደማገለግል ብዙ ጊዜ የምናገረው ነገር አለ። ሶስት ፈቃድ ተስማምቶ ነው የማገለግለውና የመጀመሪያው ፈቃድ የእግዚአብሔር ፈቃድ። እግዚአብሔር ሳይፈቅድ ማገልገል አይቻልም፣ መልእክተኛ መሆን አይቻልም፣ ማስተማር አይቻልም። አይደለም እንደዛ ከጸጉራችን አንዱ አስኳ ያለ እሱ ፈቃድ ምንም ማድረግ ማንችል ደካሞች የሆን ሁሉ ነገሮቻችን በሱ እጅ የሆን ሰዎች ነን። ሁለተኛው ደግሞ ባለትዳር ነኝ። ባለቤቴ ባትፈቅድ፣ በተለይ ደግሞ ዛሬ የረፍት ጊዜዋ ነው አብረን መሆን የምንችልበትን ጊዜ እሷ ባትፈቅድ፣ አይዞ በርታ አገልግል በሚል አሁን ቅድም የተዘረዘሩ ስድስት መጽሐፍቶች ይህን ያክል ማኑዋል ይህን ቦታ እየሄድኩ አገለገልኩ ምለው እሷ ሳፖርት ባታረግና ጥሩ ሚስት ባትሆን እግዚአብሔር በትክክለኛ ሰው ባይባርከኝ ኑሮ አሁን የሆንኩትም ሆን እናንተንም መጥቼ ማገልገል አልችልም ነበርና የእርሷ ፈቃድ ነው። እንግዲህ ጉባኤ ላይ ቢሆን ኑሮ አስጨበጭባችሁ ነበረ፣ ግን ያው እንግዲህ እንዳጨበጭባችሁ ቆጥሬ እቀጥለዋለሁ። ሶስተኛው ፈቃድ እናንተን እንዳገለግል በእኔና በእናንተ መካከለኛ የሆኑ የቤተክርስቲያኖቻችሁ አገልጋዮች ፓስተሮቻችሁ ናቸው እና እኔን አምነው እንዳገለግል እድል ስለፈጠሩልኝ እግዚአብሔር ይባርካቸው ማለት ወዳለሁ። ስለዚህ እነዚህ ሶስት ፈቃዶች ተስማምተው ነው ማገለግለው ለማለት ፈልጌ ነው። ስለዚህ እናንተ ሳገለግል እንደ እድለኛ ነው የምቆጥረው። እንደ እድለኛ ማለት መድረክ ፈልጎ እንደሚያገኝ ሰው ለማለት ሳይሆን የእግዚአብሔር ሰዎችን በደሙ የተገኙ በመስቀል የተገኙ ሰዎችን
እነሱ ላይ እነሱን የእግዚአብሔርን ሐሳብ ለማገልገል እግዚአብሔር እኔን ታማኝ አርጎ ስለቆጠረኝ አብረን እንስራ ብሎ ወድል ስለሰጠ ምክንያቱም አብረን የምንሰራ ሰራተኞች ነን ይላል መጽሐፍ ቅዱስ ይናገራልና ስለዚህ ሰራተኛ ስላደረገን የእግዚአብሔር ስም የተባረከ እንግዲህ ብዙ ቦታ ላይ ያስተማርኩት ትምህርት ነው ብዙ ቸርቾችን በየጊዜው እንደናንተ እንዳስተማርኩት ብዙ ቸርቾችን ኦንላይን አስተምሬዋለሁ የተለያዩ ሴኩላር የሆኑ ሚዲያዎች ላይ ተናግሬያለሁ እንደ ቮይስ ኦፍ አሜሪካ እንደ ኢቢኤስ ቴሌቪዥን እንደ ኤልሻዳይ ቴሌቪዥን እነሱ ቦታ የተለያዩ ቦታዎች ላይ ተናግሬበታለሁ ከቸርችን ባለፈ በኮሚኒቲም ላይ የምናገረው ነው ቸርች ላይ ስመጣ ያ መጽሐፍ ቅዱስ ጥቅስ እየጠቀስኩ አድማጨ ክርስቲያን ስለሆነ መጽሐፍ ቅዱስን ምናመን ስለሆነ እንደሱ አርግ ያቀርባለሁ ሌላ ቦታ ላይ ደግሞ ኮንሴፕቱን እያቀረብኩ በተቻለኝ ጌታ በሰጠኝ ጸጋና አድል ትውልድ ላይ ማነጽ ስራ ላይ እዛ ላይ እየሰራው ነው ያለሁት ስለዚህ የዛሬ የምንካፈለው የትምህርት ርዕስ ዋናው ምን ተነብተበት የትምህርት ርዕስ የቤተሰብን የግንኙነት ጤንነት መጠበቅ በሚል ነው የቤተሰብን የግንኙነት ጤንነት መጠበቅ ክላታ አካላዊ መራባት እየተባለ አካላችን እንድንጠብቅ ከበሽታ እንድንጠብቅ ብዙ ነገሮችን እንድንጠብቅ ነው የሚነገረን ግን ያ ሁሉ ደግሞ በአካላዊ ጤንነት ላይ ችግር ሲፈጠር የተለያየ ችግሮች ሲፈጠር ተጽዕኖ የሚያመጣው ትዳርና ቤተሰብ ነው ሰው ሁሉ የትዳርና ቤተሰብ ውጤት ነው ሁላችን ወይ ካገባን ሚስት ባል አባት እናት ነው የምንሆነው ካላገባን ደግሞ እህት ወንድም ሆነን ነው የምንቀጥለው ልጆች ሆነን ነው የምንቀጥለው ስለዚህ እኔ የቤተሰብ አካል አይደለሁም ማለት አይችልም ሁላችንም የቤተሰብ ውጤት ስለሆነ ስለዚህ ሁሉ ነገሮች ችግሮች መጥተው ተጽዕኖ የሚያደርጉት ቤተሰብን ግንኙነትን ስለሆነ ስለዚህ ግንኙነት ጤንነታችን መጠበቅ መቻል አለበትና የቤተሰብ የግንኙነት ጤንነት መጠበቅ ብዬ ይህን ሳስተምር አንደኛ አሁን ባለንበት ሁኔታ አሁን ያለው ወረሽኝ አሁን ያለው ችግር አሁን ያለው ተግዳሮት እሱ ስላለ እሱ የሚያመጣው ችግር ራሱን የቻለ ሌላ ፈልስና ሌላ ችግር ስለሆነ ነው ከዛ በተጨማሪ ግን ችግርም ባይኖር ቀውስም ባይኖር የተለያየ ፈልስ ባይኖርም ቤተክርስቲያን ትዳርና ቤተሰብ አተኩራ መስራት መቻል አለባት ትዳርና ቤተሰብ አተኩራ ማሰራ ቤተሰብ ጤናማና ጠንካራ ልትሆናችሁ ሁሉ ነገር የሚጀምረው ትዳርና ቤተሰብ ነው አምልኮ የሚጀምረው ቤት ውስጥ ነው ትዳር ውስጥ ቤት ውስጥ ነው ሊደርሺፕ የሚጀምረው እዛ ነው ደቀ መዝሙር ህይወትና ኑሮ የሚጀምረው ትዳርና ቤተሰብ ውስጥ ነው አገልግሎት የሚጀምረው ትዳርና ቤተሰብ ውስጥ ነው ብዙ ነገሮች የሚጀምሩት ትዳርና ቤተሰብ ውስጥ ነው ስለዚህ ትዳርና ቤተሰብ ውስጥ ሰራች ማለት ቤተክርስቲያን ኳላ ቤተክርስቲያን ደግሞ የብዙ ቤተሰቦች ስብስብ ነች ስለዚህ ጤናማ ቤተሰብ ሰብስባ ጤናማ የሆነ ቤተክርስቲያን ጠንካራ የሆነች ቤተክርስቲያን ለአካባቢዋ በጎ ተጽዕኖ የምትፈጥር ቤተክርስቲያን እንድትሆን ያረጋታልና እዚህ ላይ በልዩ ለዚህ ነው ያላገቡ ወጣቶች ቅድመ ጋብቻ ትምህርት ላይና ምክር አገልግሎት እንዲሰራ ትሬኒንጎችን እየሰጠበት በየቸርቹ እየዞርኩ እየሰጠበት ከዛ ደግሞ ከተጋባም በኋላ ባለው ሁኔታ በተለይ ደግሞ በቅርብ የተጋቡ በዚሁ አጋጣሚ መናገር ፈልጋለሁ በቅርብ የተጋቡ ባለትዳሮች ቅድመ ጋብቻ ብለን እንደምንጀምረው ሁሉ በቅርብ የተጋቡ እስከ 5 እስከ 7 አመት ያሉ የጋብቻ ክልል ያሉ ሰዎች እነሱ ራሱ ለየት ያለ እንክብካቤ ያስፈልጋቸው ሜንቶርሺፕ ያስፈልጋቸዋል ኒውዌድ ሜንቶርሺፕ ፕሮግራም የሚል ይኖረን ያስፈልጋል ቅድመ ጋብቻ እንዳለ ሁሉ ልክ እንደዚህ ደግሞ ከጋብቻ በኋላ ደግሞ እኛንም አንድ ሰሞን እንደሱ አርጎን ነበር ይያለ የሚመክር የሚረዳ አይዟችሁ አትደናገጡ እርግዝና አለ ብዙ ነገሮች አዳዲስ ነገሮች ናቸውና ያና አዳዲስ ነገሮች በደንብ አንድልን ያደርግ የሚችሉበትን ዕውቀትና ጥበብ የሚሰጥ ሰው የሚያማክርና ሜንቶር የሚያደርጋቸው ግሩፕ ሜንቶርሺፕ ያስፈልጋል ከዛ ቀጥሎ ደግሞ ፓረንቲንግ በዬ ይሄ ፓረንታል ሜንቶርሺፕ የሚልበት ምክንያቱም ከዚህ አንፃር ስለዚህ ቤተክርስቲያን እዚህ ላይ አተኩራ ስትሰራ ምንም ተጽኖ ከማምጣት ወደ ኋላ አትልም ብራንና ጨውነቷ የጎላ ይመጣል ቤተክርስቲያንም ሰላም ጤናማ ነው የምትሆነው ጤንነቷ የተጠበቀ ነው የሚሆነው ስለዚህ በተቻለ መጠን እዚህ ቤተክርስቲያን ትኩረት አድርጋ እንድትሰራና ለዚህም ነው ቤተክርስቲያን አሁን እኔን ኢንቫይት አድርጋ እኔን ጋብዛ ህዝቡ ሊማር ያስፈልጋል ትምህርት ያስፈልገናል የሚል ቤተክርስቲያን እኔን ያዘጋጀችበት ትኩረት መስጠትም ስላለባትና አሁን ያለው ችግር ደግሞ ብዙ ቤተሰብን ላይ ተጽኖ እያመጣ ግንኙነትን እያበላሸ ስለሆነ ነው ስለዚህ ጤናማ ትዳርና ቤተሰብ ለጤናማ ቤተክርስቲያን ብሎም ለኮሚኒቲው መሰረት ስለሆነ የግንኙነት ጤንነታችን መመለስና መስተካከል ያለን ነገር ደግሞ አጠናክረን ልንቀጥል ያስፈልጋል። ታዲያ በዚህ ርዕስ ሆኖ ያለ ምንድነው የትምህርት ዓላማ በደንብ አንደርስታንድ እንድታረጉኝ ማስታወሻም እንድትይዙ ጋብዛለሁ። አንዳንድ ቦታ ላይ ቤት ስራ ፈጣለሁ ምናልባትም ደግሞ አንዳንድ ምሰጠውን የቤት ስራ ድንገት መያዝ እንኳን ባትችሉ
ሊደርስበት የሚችልበት በቴክስት ሊደርስበት የሚችልበትን መንገድ እፈጥራለሁ። ግን በተቻለ መጠን የምሰጠውን አሳይመንት እንድትይዙልኝ እፈልጋለሁ። ምክንያቱም ካስተማርኩ በኋላ ይህን ኳራንቲን የሆነውን ታይም ወደ ኳሊቲ ታይም መቀየር መቻል አለብን። እግዚአብሔር ይህን ጊዜ ሲሰጠን ድሮ ጊዜ የለንም ስልን የነበር ሰዎች ዛሬ እግዚአብሔር በዚህ አጋጣሚ ይህን ችግር ይህን አስቸጋሪ ሁኔታ ወደ መልካም አጋጣሚ በመቀየር ነገሮችን እኛ ትዳር ላይ ሪሌሽንሽፓችንና ልጆቻችን ላይ መስራት ስለሚያስፈልግ፣ ስለዚህ ባልና ሚስት የራሳችሁ ኳሊቲ ታይም እንዲኖራችሁ ለራሶቻችሁን እንድትፈትሹና ግንኙነታችሁን የበለጠ እንድታድሱ የቤት ስራ ሰጣለሁና ኖት እያዛችሁ እንድታደምጡ ይፈልጋል። ታዲያ የትምህርት ዓላማ ምንድን ነው? ለእኔም ለእናንተም ስለሚጠቅም ነው። ዛሬም ማስተምራችሁ የትምህርት የሰሞኑን ማስተምራችሁ የትምህርቱ ሐሳብ ዓላማው አንደኛው አሁን በዚህ አሁን የተፈጠረው ችግር በትዳርና በቤተሰብ መካከል ላይ ያለው ለግጭት የሚዳርግ ምክንያቱና አባባሽ የሆኑ ነገሮችን መረዳት እንድንችል ነው። ለግጭት ሊዳርግ የሚችል ምክንያት ምንድን ነው? ደግሞ ከአንድ ቦታ ላይ ደግሞ ግጭት የነበረባቸው ከአሁን በፊት ሊያባብሱ የሚችሉ ነገሮችን እነሱን መረዳት እንድንችል ነው ማስተምረው። ሁለተኛው ደግሞ አሁን ባለው ግንኙነታችን ባልና ሚስት ወላጆች ከልጆቻቸው ጋር ያለንን ግንኙነት ጤናማ ነው ወይስ አይደለም ብለን የጤናማ ግንኙነት መሰረት እነግራቸዋለሁ፣ መስፈርት ታወራቸዋለሁና ያንን መስፈርት ይዘን ራሶቻችን መፈተሽ እንድንችል ነው። እንድንፈትሽ ነው ግንኙነታችን ጤናማ ነው ወይስ አይደለም። ስታንዳርድ ካልተቀመጠ መለኪያውን ማወቅ ስለማይቻል ስለዚህ መፈተሻ እነግራችሁና በዛ ራሶቻችን ለመፈተሽ ነው። ሶስተኛው እንደምትመለከቱት አሁን ያለው ቀውስ ዓለም አቀፋዊ ለውጥ እነዚህ ነገሮች ቀውስ በተፈጠረ ክራይሲስ በተፈጠረ ጊዜ የተለያዩ ለውጦች እና የሽግግር ወቅቶች በሚፈጠሩበት ጊዜ ልዩ ጥንቃቄ የሚያሻው ጊዜ ስለሆነ ልዩ ጥንቃቄ መውሰድ እንድንችል ነው። ምክንያቱም አሁን የተለየ ጊዜ ነው፣ የተለየ ቻሌንጅ ነው፣ የተለያየ ቀውሱ ደግሞ የፈጠረው ለውጥ አለና በዚህ ለውጥ ጊዜ ከዚህ ችግር ወጥቶ ወደሚቀጥለው ስንሄድ ያለው ሽግግር ጊዜ ልዩ ጥንቃቄ የሚያሻቸው ናቸው። በፊቱ እንድንሆን በሲሪየስ ነገሮችን ሃንድል የምናረግበት ጊዜ እሱ ልዩ ጥንቃቄዎችን ለማሳየት ነው። አራተኛው ዓላማዬ የሚያልፍ ችግር የማያልክፉ ተጽዕኖ ጥሎብን እንዳልፍ ጥንቃቄ የሚያልፍ ችግር ነው። ይህ ችግር ያልፋል፣ ግን የማያልፍ በትዳርና በቤተሰባችን ይህን ጊዜ ስናስብ ትዳርና ቤተሰባችን ስናስብ ጥሩ ያልሆነ ነገር ጥሎብን እንዳልፍ በተለይ ግንኙነታችን ላይ ትዳራችን ላይ ቤተሰባችን ላይ ልጆቻችን ላይ ያልሆነ ነገር ዋጋ የሚያስከፍል ነገር ጥሎብን እንዳይሄድ ጠባሳ ጥሎብን እንዳይሄድ ወደኋላ ዘር ብለን ስናስብ አቤኔዘር ከማለት ይልቅ ሌላ ነገር ጥሎብን እንዳልፍ በጣም ጥንቃቄ እንድናደርግ ለማድረግ ነው። የመጨረሻው ትዳርና ቤተሰባችን ይበልጥ የምንንከባከብበት ወቅት መሆኑን ለማሳየት ነው። በዚህ ጊዜ ሌላ ነገር የምናስብበት አይደለም። ቢልዲንግ ለመስራት ቤት ለመግዛት የምናስብበት ጊዜ ሳይሆን ትዳራችን ላይ የምንገነባበት ጊዜ ነው። ጊዜ የለንም ስንል የነበር አሁን ጊዜ እግዚአብሔር ሲሰጠን ይህን ጊዜ ተጠቅመን ይህን እርስ በርሳችን ባል ሚስት ባሏን እናት አባት ልጆቹን የበለጠ የምንንከባከብበት እርስ በርሳችን አንዱ ሌላውን ፕሮቴክት የሚያደርግበት የሚንከባከብበት ጊዜ ነው። ስለዚህ ይህን የምናደርግበት ጊዜ እንደሆነ ለማሳሰብና ለማበረታታት ነው ይህን ትምህርት የማስተምርበት ዓላማዬ። ስለዚህ ዓላማዬ ከገባኝና ከገባችሁ ምናልባት ደግሞ ዓላማዬ ግልጽ ካደረግኩት በዚህ ዓላማ ለእኔም ጠብቄ እንዲሄድ ያደርገኛል። እናንተም ደግሞ ስታዳምጡኝ በዚህ መንፈስ እንድታዳምጡኝ ስለሚረዳችሁ ነው። ስለዚህ ይህን ሳነሳ አሁን ያለው ዓለም አቀፋዊ ችግር እስቲ ትንሽ ያመጣውን እየፈጠረ ያለውን ሁለንተናዊ ተጽዕኖ ትንሽ ላንሳ። ምክንያቱም ወደ ግንኙነት ከመግባቴ በፊት ለግጭት የሚዳርገን ነገር ከማንሳቴ በፊት አሁን ያለውን ነገር ትንሽ አሁን ያለንበትን ከረንት ሁኔታ ትንሽ መስጠት የሚያስፈልግ ስለመሰለኝ ነው። ምክንያቱም እሱን ካላየነው አሁን ያለውን ችግር አድርገን ካላየነው በግንኙነታችን ላይ ተጽዕኖ ያመጣብን ይችላል ብለን እንዳናስብ ሊያደርገን ስለሚችል አሁን እንደምታዩት ሁለንተናዊ ነው፣ ዓለም አቀፋዊ ነው፣ ከዛ ደግሞ ሁለንተናዊ ነው። ማለት ሁለንተናዊ ማለት በስጋ በአካላዊ ጤንነታችን ላይ በመንፈሳዊ ጤንነታችን ላይ እንደገና በማህበራዊ ግንኙነታችን ላይ ከዛ በስነ ልቦናችን ላይ ከዛ ብሎም ደግሞ በኢኮኖሚ ያላመጣው ተጽዕኖ የለም እና በአካላዊ ጤንነት እንደምታዩት በሽታው በቀላሉ ከሰዎች ወደ ሰዎች የሚተላለፍ ለበሽታ ተጋላጭ የሚሆንበት ሁኔታ ነው ያለው። ከዛ ደግሞ በሽታው የተያዘ የቤተሰብ አካል ቢኖር እንኳ ቤተሰብ አካልን መንከባከብ ማይቻልበት ማስታመም ማይቻልበት ከባድ ጊዜ ነው ያለንበት። ስለዚህ በሽታው መንከባከብ አይቻልም። ከዛ በኋላ ደግሞ አንዳንድ ሰዎች ወደ ጌታ ሲሄዱ ወይም ደግሞ በሞት ሲለዩ
በሞት የተለዩትን የቤተሰብ አካል እነሱን እንደ ድሮ እንደ በፊቱ ተሰብስበን ብለን ሀዘናችን እየገለጠን መቅበር በማንችልበት እንደውም አንዳንዴ ቁጥሩ ሲበዛ መንግስት ራሱ ቴኬን በሚያረግበት እንደሱ የሆነ ባለበት ጊዜ አካላዊ እንትናችን ላይ ተጽዕኖ ያመጣል። ያ ብቻም አይደለም በሞት በሞት ዘመዶቻቸው ቤተሰቦቻቸው ጥሏቸው የሄዱትን ቤተሰቦች እንኳን ማጽናናት በአካል ይደን ማጽናናት ማንችልበት መጎብኘት ማንችልበት እጅ ጭነን መጸለይ ማንችልበት አብረን ሁነን አብረን በተለያየ መንገድ ፍቅራችንና አንክብካቤያችንን ማሐዘናችን መግለጽ በማንችልበት ሁኔታ ነው ያለው። ስለዚህ አካላዊ ተጽኖ ያመጣ ነው ያለው። ሌላው ስለ ልቦናዊ ነገር ያመጣውን ተጽኖ ትንሽ ላንሳ። ስለ ልቦናዊ ተጽኖ ያመጣው ምንድነው? ሰው ሁሉ ፈሪ እንዲሆን አድርጎታል። በፍራትና በስጋት በሽታው ካመጣው ተጽኖ በላይ ሰዎች ስለ በሽታው ያስቡ ፈሪና በስጋት ውስጥ እንዲሆኑ ዛሬን እንዲፈሩ ነገን ሲያስቡ ደግሞ በስጋት እንዲሆኑ ያደረጋቸው ነው ያለው። ኢፍራትና ስጋት ደግሞ ያድግና ውጥረትና ጭንቀት ጨምሯል። በጣም ስትረስ እንዲበዛ አንዛይቲ እየጨመረ እንዲመጣ በቤተሰብ መካከል በባልና ሚስት መካከል ከዛ ደግሞ በልጆች መካከል ውጥረትና ጭንቀት እየፈጠረ ያ ደግሞ ያደገ ይመጣና ወደ ድባቴ ወደ ዲፕሬሽን ውስጥ እንዲገቡ ያደረገ ነው ያለው። እና በዚህ ጊዜ ከዚህ አሁን የተፈጠረው ችግር ከመፈጠሩ በፊት ዲፕሬሽን በከፍተኛ ሁኔታ እንደሚጨምር በዚህ አመት ይነገር ነበር። አሁን ደግሞ ይሄ ችግር ሲጨመር የበለጠ የዲፕሬሽን ቁጥር እየጨመረ እንደሚመጣ ይታመናል። ብዙዎቹ ፍራፍተዋል ብዙ ነገሮች አፌክት ያደረጋቸው ስለሆነ ሳስቡት ወደ ዲፕሬሽን በከፍተኛ ሁኔታ ያ ዲፕሬሽን ደግሞ ተቆጣጥረው ነፃ ካልወጡ እንደመንፈሳዊ ሰው በእግዚአብሔር ፊት እየቀረቡ ከዛ ደግሞ ክሊኒካል ሲሪየስ የሆነ ችግር ከሆነ ደግሞ ሜዲካል ትሪትመንት አግኝተው ካልወጡ በዛው ከቀጠሉ ደግሞ ብዙዎቹ በተለይ ልጆቻችን በጣም ጥንቃቄ ካላደረግን ልጆቻችን ዲፕሬሽን ሲገቡ እየጨመረ ሳይውቁ ራሶቻቸው ወደ መግዳት ከዛ ነገር የሚደላገሉበት ሪሊፍ የሚያገኙበት ነገር ሊያስቡ ሊፈጡ ሊችሉ ይችላሉ። ከዚህ የተነሳ ቤት ውስጥ ዶሜስቲክ ቫዮለንስ እየጨመረ ነው ያለው። ባል ሚስትንም ሴት ባሏን እያጠቃች ነው፣ ባል ሚስትን እያጠቃ ነው፣ ወላጆች ልጆቻቸውን እየተበሳጩ እንትን እያደረጉ ነው። አንድ ከመጽሐፍ ቅዱስ ክፍል አንድ ክፍል እንገራቸው። ኤፌሶን ምዕራፍ 4 ላይ ስትመለከቱ እንዴት ሆኖ ያደገ እንደሚመጣ ቶሎ ብለን ካልተመለስንና ቶሎ ብለን ካላስወገድ ነው እንዴት ያደገ እንደሚመጣ ላሳያችሁ። ኤፌሶን ምዕራፍ 4 ቁጥር 31 ነው ያለው፣ ግን ከ29 ጀምሬ ላንብብላችሁ። ሐሳቡ በጣም የተያዘ ስለሆነ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ብሎ ለንግግራችን ይናገራል። ንግግር ምን ያክል በሰው ህይወት ውስጥ በጎ ተጽዕኖ እንደሚፈጥር ዳውንም እንደሚያረግ ይናገርና ከዛ ቀጥሎ ግን ምን ይላል? ይሄን ደግሞ ማድረጋችን ለቤዛ ቀን የታተማችሁ በቅዱስን የእግዚአብሔር መንፈስ አታሳዝኑ ብሎ የእግዚአብሔር መንፈስ እንደሚያዝን ይነግረንና ከዛ በኋላ ግን በሰው ህይወት ውስጥ እንዴት ሆኖ አንድ ነገር ያደገና መራርነት ብሎ ነው የሚጀምረው። ስለዚህ መራርነት ብቻ አይደለም መራርነትና ብሎ እና ካለ ተያዩ ቀጥሎ ሁለተኛ ያረጋል መራርነትና ንዴት ይላል። መጀመሪያ ቢትርነስ ውስጣችን የሚፈጠር መራርነት የተለያዩ ነገሮች የሚፈጠሩን ስሜት ቶሎ ካላስወገድ ነው። አቤቱ ንጹህ ልብን ፍጠርልኝ የቀናውን መንፈስ በውስጥ አድስ በሽታ መንፈስ ደግፈኝ ይላል። ቶሎ ከዚህ ነገር ካልተገላገል ምን ይያረ ይመጣል? እያደገ ይመጣና ወደ ምን ይመጣል? ወደ ንዴት ያድጋል። ወደ ንዴት በየጊዜው በትንሹ ነገር ቶሎ ብስጭት የምንል ቶሎ ንዴት ትግስት የለለን በቃ ቶሎ ምን እናደድ እንደሆነና ያ ንዴት ደግሞ ቶሎ ካልተመለሰ ድግሪው ያድግና ከቁጥጥር ውጭ ወደ ሆነ ቁጣም ይላል። መራርነት ንዴት ቁጣም ብሎ ይናገራል። ስለዚህ ኃይለኛ የሆነው ደሆነ አንገር ሰዎች ስለዚህ አንገር ካለ ከዛ ቀጥሎ ተላየ ነገር አድርገን ሰው ስንጎዳ እርምጃ ስንወስድ አይታወቀንም። እናንዲያውም ከዛ ቀጥሎ ቁጣም ይልና ከዛ ጮህትም ይላል። ከዛ በኋላ ጮህ ስንጮህ እስከማይሰም በልጆቻችን ላይ ስንጮህ ባል በሚስ በባሏ ላይ ስትጮህ አይታወቀንም፣ ጮህታችን አይታወቀም። ስለዚህ በጮህት ምን ይታወቅ ሆነ ሌላ ጊዜ ቤት ተቃጥሎ በኃይለኛ አደጋ ውስጥ ነን ስንጮህ አመላቸው ነው ተብለን ልማዳቸው ነው ተብለን ሰው ሳይደርስልን እንቀራለን። ምክንያቱም በጮህ ስለምንታወቅ ስለዚህ ሳናቆ ጮህ እና ለኛ ኖርማል ይመስልናል። ሌላ ሰው ሲሰማ ነው የሚደነግጠው። ለኛ ግን ሳናቆ ያደገ መጥቶ እየተለማመድነው ባህሪ ያደረግነው መስለበጣን ማለት ነው።
ከዛ ጾት ሚላ ከዛ መሳደብ ሁሉ ይያለ ይናገራ ከዛ ወላ ስድብ የተላዩ ርምጃዎች ፊዚካሊ ሰዎች መጉዳት መማታት ቃመወርወር የተላዩ ነገሮች ማድረግ ሰዎች የማይፈልጉትን ርምጃ ውስጥ እንዲገቡ ራሶቻቸው መጉዳት ሌላም ሰው መጉዳት ልጆቻቸው መጉዳት ሊደርሱበት እንዲያለቀስ ይያለ ያደገ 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 ስለሚበጣ ስለዚህ ስለ ልቦና የሚያመጣው እንትን ቀላል አይደለምና ስለ ልቦናችን አምሮን የሚያድስ በእግዚአብሔር መንፈስ በቃሉ እየታደሰ ቆጣ ውስጣችን ያለውን ቬንት መናረግበት ነገር ካልፈጠር እንደሱ አይነት እድገት አለው። ሌላው ሶስተኛው ማህበራዊ ግንኙነታችን ላይ ተጽዕኖ አመጣዋል። አብረን ማለት እንድንራራቅ አድርጎ አንዳንገናኝ አብረን ተገናኝተን አብረን የተለያዩ ነገሮች ካምበክስ እናረጋቸው እንደነበሩ ነገሮች ማድረግ አልቻለም። አንዳንዶቻችን ስትረሳችንን ይለቀን ወጣ ብለን የተለያዩ ነገሮች እናደርግ ነው እሱ ማድረግ አልቻለም። ከዚህ ጋር ተያይዞ ደግሞ ልጆች ቤት በመሆናቸው ከጓደኞቻቸው ጋር በመለየት ይሄ ሰፓሬሽን አንዛይቲ የሚባለው እሱ ደግሞ የበለጠ ለልጆች ላይ የሚያመጣው ችግር ቀላል አይደለም። ስለዚህ ብቸኛ እንድንሆን ልጆቻችን ላይ ብቸኛ እንዲሆኑ ሊያረጋቸው ይችላል። ወይም ደግሞ በጣም ለኤሌክትሮኒክስ በጣም ቅርብ ሆነው ለኛ ሩቅ ሊሆኑ ይችላሉ። ስለዚህ ቤታችን ውስጥ ኢሞሽናሊ ፊዚካሊ ያለን ግን ኢሞሽናሊ ሩቅ ልንሆን እንችላለን። በጥንቃቄ ካላያዝነውና መቀራረባችንን ኢሞሽናሊ ማብረን እንድንቀራረብ አብሮነታችንን እንድናሳይ ካላደረገን በስተቀር ሌላው አራተኛ መንፈሳዊ ተጽኖ ነው። መንፈሳዊ ተጽኖ ያው በአካል ተገናኝተን አብረን መጸለይ እጅ ለእጅ ተያይዘን መጸለይ እጅ ጭኖ መጸለይ የእግዚአብሔር ቃል ፍት ተገናኝቶም በርግጥ አሁን ባሁን ጊዜ ባገኘነው አጋጣሚ የመጸለይ እጅ ላግንተና ቤታችን ቁጭ ብሎ የእግዚአብሔር ቃል የመስማት የማድመጥ አብሮ የመጸለይ ነገሮች አግኝተና ግን ኢፌክቲቭ የሆነ ጸሎት ግን መሆኑን ትንሽ ያስቸግረኛል ጥያቄው ሲከተኛል። ምክንያቱም ቤት ውስጥ ስንሆን ዲስትራክት የሚያደርገን ነገር ብዙ ነገር ነው። ቃል እየሰማን ጸሎት እየተባለ አንዳንድ ጊዜ ቃል እናጠን እንችላለን አንዳንድ ጊዜ ሌላ ነገር አንዳንዴ ምናልባት ሶሻል ሚዲያም ገብተን ጸሎቱም ጋር ሁለቱም ጋር እኛም ኮኔክት አድርገን ከጸሎት ዲስኮኔክት አድርገን ግን አለን ግን ከጸሎት ዲስኮኔክት ከመንፈሱ በመንፈስ ዲስኮኔክት ሆነን ግን ሌላ ነገር ውስጥ እንድንገባ ሊያደርገን ይችላል። ግን አንድ ላይ ስንሆን ግን የነበረው ንክኪ የሚጋባው ነገር ከዛ ደግሞ ልጆቻችን ያነሱት እኛም ቢሆን ምናነሳቸው መጽሐፍ ቅዱሳዊ ጥያቄዎች ለምን እንዴት ምንላቸው ጥያቄዎች ይኖሩናል። አንዳንዴ ካናውቀው እግዚአብሔርን ልንመራው ልናስብ እንችላለን። ልክ እንደምባቆም አይነት ማለት እንዲህ ምሳርገው እስከመቼ ነው ጻድቁን እንዴት ነው ጻድቁን ኃጢአተኛውን አስነስተም ትቀጣው እንዲህ ምታረገው እስከመቼ ነው ያለ አይነት እንደተሟገተው ዛሬም በተፈጠረው ችግር ላይ ምናነሳቸው መጽሐፍ ቅዱሳዊ ጥያቄዎች ቴዎሎጂካል ጥያቄዎች ሊኖሩን ይችላሉ። ምን እንዲህ ተብሎ እንደተጻፈ ምንላቸው ብዙ ነገሮች ሊኖሩን ይችላሉ። እኛ ብቻ ባለን ልጆቻችን የሚጠይቁናል በሰንበት ትምህርት የተማሩት ያነበቡትን የተነገራቸው ነገሮች አሁን የሚያነሱት ነገር ይኖራቸዋል። ስለዚህ መንፈሳዊ ተጽዕኖ ማምጥቶብናል። ከዛ አምስተኛው ፋይናንስ ላይ ያመጣው ተጽዕኖ ነው። ብዙዎች ከስራ መቀነስ ከስራ ተባሯል። በብዙ ሚሊዮን ሰዎች ስራ አልባ ሆነዋል። ብዙ ሰዎች አፕላይ ያደረጉናቸው ያሉት ብዙ ነገሮቻቸው ተጽዕኖ ያመጣ ነው ያለውና ይህ ሁሉ ባሁን ባለው መንፈስ ባለው ህይወታችን ሁለንተናዊ ሁለንተናዊ ማንነታችን ላይ አሁን የተፈጠረው ችግር ያመጣውን ችግር እንድናየው ነው። ስለዚህ ያልተነካ ቤተሰብ የለም። በቀጥታም ሆነ በተዘዋዋሪ የሁላችን ነክቶናል። ግን አሁን ምንና አሁን እኔም ይሄን ሳነሳላችሁ እንደው ያለንበት ሲቹዌሽን በእንዲህ አይነት ነው። ስለዚህ ስንጸልይ በመረዳትም እንድንጸልይ የእግዚአብሔር እርዳታም ስንጠይቅ በመረዳት የእግዚአብሔር እርዳታ ወደኛ እንዲመጣ ስንኖርም ደግሞ አንዳንዴ ችግሩ ባይለወጥም እኛ ተለውጠን መኖር እንችላለን። አንዳንዴ ባይለወጥም እኛ ተለውጠን መኖር ስላለብን የሚያልፈው ነገር የማያልፍ ነገር ጥሎብን እንዳልፍ ሪሌሽንሺፓችን መጠበቅ መቻል አለበትና እንዴት ነው መጠበቅ የምንችለው ብዬ ስላት እኩል ነው የምንነግራችሁ። ስለዚህ ምልክ እስቲ እንትኑን ላንሳ። ጤናማ ግንኙነት አለን ወይስ የለንም? የጤናማ ግንኙነት መለኪያው ምንድነው? መለኪያው ምንድነው? የጤናማ ግንኙነት ባልና ሚስት ግንኙነታችን ጤናማ ነው ወይስ አይደለም ብለን ጤናማውን የሆነውን ስናገር ጤናማ ለሆነውን ደግሞ እናገር አብሮ አንድ ላይ ነው ማያይዘው። ስለዚህ እነዚህ ነገሮች ምልክቶችን እንድትያዟቸውና ከዚህ መሰጠው አሳይመንት ምንድነው? ባለ ብቻው ይሞላል ከአንድ እስከ 10 1 2 3 4 እያለ እስከ 10 ባለው ሁኔታ ውስጥ ውጤት ይሰጣል። ከዛ ሚስት ለብቻው ምክንያቱም አንዳንድ ጊዜ እኛ ወንዶች ከበላን ከጠጣን የወሲብ ግንኙነታችን ከተሟላ እና ስራ ወጥተን ከገባን ለኛ ምናችንም ላይወጣል። ሴቶች ደግሞ እንደሱ አይደለም ሪሌሽንሺፕ ተኮሮች ናቸው። ስለዚህ ባል we are okay እያለ ሚስት
we are not okay little ትችላለህ ስለዚህ ከዚህ የተነሳ ሁላችንም በየግልን ራሶቻችን ላይና ውጤትን ሰጥና ኢቫሉዌት እናረግና ከዛ ደግሞ በጋራ ተቀምጠን ባልና ሚስት የሁለቱ አማካኝ ውጤታቸው ከአንድ እስከ 3 ከሆነ በጣም እጅግ በጣም ዝቅተኛ ነው ከአንድ እስከ 3 አንድ ወይ ሁለት ወይ 3 ከመጣ በአማካኝ ተሰብስቡ ስለዚህ እዛ ላይ ከሆነ አንድ እስከ 3 ከአንድ እስከ 3 ከይቅርታ ከአንድ እስከ 4 ከሆነ ቀይ ነው ሬድ ፍላግ ነው ሪሌሽንሺፕ ሬድ ፍላግ ነው አስቸጋሪ ሁኔታ ላይ ያለው ሲሪየስ ስራ መስጠት ይጠይቃል ምናልባትም የባለሙያ እርዳታ የፓስተሮቻችሁ ወይም በቤተክርስቲያን በማማከር የሚያገለግሉ ሰዎች እነሱ የነሱ እርዳታ ሊያስፈልግ ይችላል 5 6 7 ከሆነ ደግሞ ቢጫ ይሆናል ወደ ታች ሊወርድም ወደ ላይም ከፍ ሊል ስለሚችል ስለዚህ ስራ መጠረኛ ስራ ይጠይቃል ሪሌሽንሺፕ አስ ላይ ፎከስ አድርጎ መስራት ይጠይቃል 8 9 10 ከሆነ አረንጓዴ ነው እሱ ደግሞ እሱን ግንኙነታችን መቀበቅ ነው ጥሩ ነው ግሪን ነው ግን መጽናናት እንጂ መዝናናት አያስፈልግም ምክንያቱም ሪሌሽንሺፕ በየጊዜው ዳይናሚክ ነው በተለያየ ምክንያት ከነበረው ቁጥር ሊወርድ ይችላል ዝቅ ሊል ይችላል ዝቅ ብሎ ቆይቶ ደግሞ ባንዴ ደግሞ ወደ ላይ ከፍ አድርገን ኢንቲሜሲያችንን ከፍ ልናረጋው እንችላለን ለዚህ ነው አምስተኛው መጽሐፌ ኢንቲሜሲ የሚል መጽሐፍ ያለው ጥልቅ ግንኙነት የሚል መጽሐፍ 8 ጥልቅ ግንኙነቶችን አንስቼ ምክንያቱም አንድ ቤት ሆነን ሩቅ ልንሆን እንችላለን አንድ ሶፋ ላይ ተቀምጠን ሩቅ ባልና ሚስቶች ሩቅ ሊሆኑ ይችላሉ ሌላ ቆርቶ አንድ አልጋ ላይና ወሲብ እየፈጸሙ ባልና ሚስቶች ሩቅ ሊሆኑ ይችላሉ ስለፈጸሙ ኢንቲሜሲ ያላቸው ብሎ ማሰብ ያስቸግራል ስለዚህ ስለኖር ጥልቅ የሆነ ግንኙነት እንዲኖረን የጠለቀ የተቀራረበ ማንነት እንዲኖረን ስለሚያስፈልግና ዳይናሚክ ነው በየጊዜው ሊለዋወጥ ስለሚችል በተለያዩ ፋክተሮች ስለዚህ አሁን ራሶቻችሁን እንድትፈትሹ እንደሱ እንድታዩ ፈልጋለሁ ከዛ ከመዘረዝራቸው ነገሮች ደግሞ ከዛው መርጣችሁ ከአንድ እስከ 3 ሲሪየስ ከአንደኛ ሁለተኛ ሶስተኛ ብላችሁ ከነዚህ ውስጥ በደም በእኛ ትዳር ላይ ጉልት ናቸው ብላችሁ የምታስቧቸው እነሱን ለይታችሁ ደግሞ እንድታረጓቸው ስራ የበለጠ እንድትሰሩባቸው እንድታረጉ አሳነል ሰጣል ስለዚህ የጤናማ ግንኙነት መለኪያ በሌላ አቅጣጫ መልካም ግንኙነት ሲጠፋ ሊታዩ የሚችሉ ምልክቶችን ልንገራችሁ የመጀመሪያው አንደኛ እርስ በርስ ከመፈቃቀር ይልቅ መናቆር ስንጀምር እርስ በርስ መፈቃቀር ሲገባ ክላስ የትዳር መሰረት ፍቅር ስለሆነ እርስ በርስ ከመፈቃቀር ይልቅ መናቆር ከጀመር ተበፈልገ መናቆር ከሆነ ፍቅር ካለ ጤናማ ነው መናቆር ከጀመር ጤናማ አይደለም ማለት ነው ስለዚህ እርስ በርስ ከመፈቃቀር ይልቅ መናቆር ከጀመር ሁለተኛ እርስ በርስ ከመተሳሰብ ይልቅ አንዱ በሌላው ላይ ማስተባበር ከጀመር እርስ በርስ ከመተሳሰብ ምክንያቱም ትዳር መተሳሰብ ያለበት እርስ በርሳችን ካለንበት ሁኔታ አንፃር በተለያየ ምክንያት እርስ በርሳችን ምንተሳሰብበት እንጂ አንዱ በሌላው ላይ የሚያስተባብርበት ጊዜ አይደለም ባስተሳሰብ አንድ አይነት አንድነት እንዲኖረን የሚያስፈልግበት ጊዜ ነው ስለዚህ እርስ በርስ ከመተሳሰብ አንዱ በሌላው ላይ ማሳበብ ይጀምር ከሆነ ሶስተኛው እርስ በርስ ከመረዳዳት ይልቅ መጎዳዳት ከጀመረ ትዳር ረዳት እንፍጠርለት ነው የሚለው መጽሐፍ ቅዱስ ስለዚህ ረዳት ለመሆን እግዚአብሔር ትዳር አጋሩ ሰጥቶን ይያለ እኔ ለትዳር አጋሬ መርዳት ሲገባኝ መጉዳት ከጀመረ በተለያየ አቅጣጫ በቃልም ሊሆን ይችላል በስሜትም ሊሆን ይችላል በአካልም ሊሆን ይችላል በተለያየ ነገር መጉዳት ከሆነ እሱ ጤናማ አይደለም ይሄ ዶሜስቲክ ቫዮለንስ በቤታችን እስካለ እሱ ጤናማ ቁጣ ኃይለኛ ቁጣ ካለ እሱ ጤናማ አይደለም እሱ ስለሚጎዳ ማለት ነው እግዚአብሔርን ከማሳዘን ባለፈ የሪሌሽንሺፕ የትዳር አጋሮቻችን ወይም አብሮ የሚኖሩ ጓደኞቻችን ካሉ እነሱን ሊጎዳ የሚችል ነገር ነው ስለዚህ እርስ በርስ ከመረዳዳት ይልቅ መጎዳዳት ካለ እሱ አንዱ ከወዳጅነት ይልቅ መጎዳዳት ካለ እሱ ጤናማ አይደለም ማለት ነው። ሌላው አራተኛው እርስ በርስ ከመግባባት ይልቅ ግራ መጋባት ካለ እርስ በርስ ከመግባባት ይልቅ ምክንያቱም ትዳር ተግባብተን ምንኖርበት አንደርስታንድ ተደራርገን ኮሙኒኬት እያደረግን ምንኖርበት ሆኖ ይያለ ከመግባባት ይልቅ ግራ መጋባት በተለያየ መንገድ ግራ ምንጋባ ከሆነ እሱ ጤናማ ግንኙነት አይደለም። ስለዚህ እሱ ነው አምስተኛ ላንሳ አምስተኛ እርስ በርስ ከመተቃቀፍ ይልቅ መነቃቀፍ ካለ እርስ በርስ ከመተቃቀፍ ይልቅ ምክንያቱም መተቃቀፍ ግጭት አለ አለመግባባት አለ ግን በይቅርታና በእርቅ ሰላም እየፈጠረን እርስ በርስ ከመተቃቀፍ ይልቅ አሁንም መነቃቀፍ አሁንም ጊዜ እየጠበቁ ሰበብ እየፈለጉ አንዱ ሌላው ሚነቀፍ ከሆነ አንተ ነህ አንቺ ነህ ይያለ
ደካማ ጎን እየተጠቀመ ያልተሰራ ያልተከናወነ ነገር ደስ ያልተሰኙበት ነገር ብቻ ያነሱ አንተነ አንቺነሽ ይያሉ መነቃቀፍ ካለሱ ጤናማ አይደለም። በዚህ ጊዜ የበለጠ ያጠፋነው ጥፋት ቋ ቢኖር በይቅርታ በፍቅር በሰላም እየፈጠር እርቅ ያደረግን መተቃቀፍ ያለበት ጊዜ ነው። መተቃቀፍ ያለበት ለቤተሰብ ለባለትዳሮች ይፈቀዳል። ውጭ ላሉ ሰዎች ናቸው እንጂ በትዳሩስ ለምንኖሮች መተቃቀፍ ይፈቀዳል። ወይም የጤንነት ምልክት ውስጥ ከሌለ ድረስና በሽተኛ አስካልሆነ ድረስ ቤተሰብ ውስጥ ያሉ ሰዎች ይፈቀዳል። ስለዚህ እርስ በርስ ከመተቃቀፍ ይልቅ መነቃቀፍ ካለ እሱ ሌላ ችግር ነው። ሌላው ስድስተኛው እርስ በርስ ከመቀራረብ ይልቅ መራራቅ ከጀመረ እርስ በርስ ከመቀራረብ ሰበብ ፈልጎ መቀራረብ ሰበብ ፈልጎ አብሮ ከመሆን ይልቅ ሰበብ እየፈለጉ ብቻ ሰበብ እየፈለጉ ሩም መቀየር ሰበብ እየፈለጉ አልጋ መለየት ሰበብ እየፈለጉ ገንዘብን መለየት ሰበብ እየፈለጉ ብዙ ነገሮችን መራራቅ በጣም እሱ ጥሩ ምልክት አይደለም። መቀራረብ ነው አብሶ ይሄን ጊዜ ስናገኝ የበለጠ መቀራረብ ኢሞሽናሊ መቀራረብ ፊዚካሊ መቀራረብ በጣም አስፈላጊ ነው። ሰባተኛው እርስ በርስ ከመካካስ ይልቅ መካሰስ ከጀመረ እርስ በርስ ከመካካስ አንዱ ሌላውን በመካስ መልካም በማድረግ ካም በፊት ያላደረግነው በማድረግ ካም በፊት ያልተናገርነው በመናገር ካም በፊት ያላየነውን ሌላው ሰው የሚያረጋው ባል የሚያረጋው ወይስ የምታረጋው የምትደክመው ያላየነው ነገር ካለ ዛሬ በለጠ ምን ክትበት ጊዜ እንዴ አይቻላውቅም ነበር ቤት ትቀመጪ ያለሽን ኃላፊነት አላየሁት ነበር አሁን ግን በጣም ገብቶኛል ብሎ ኃላፊነት መውሰድ ትብብርን ማሳየት ይጠይቃል። ስለዚህ እርስ በርስ ከመካካስ ይልቅ መካሰስ ካለ መካካስ ካለ አንዱ ሌላው የሚክስ ከሆነ ጤናማ ነው። መካሰስ ከጀመረ ብለን ምንድራረክ ከሆነ ግን ጤናማ አይደለም። አንተ ነህ አንቺ ነሽ እናንተ ናችሁ እየተባባል ምንካክ መካካስ ካለ ማለት ነው። ሌላው ስምንተኛው በመሪትና በጥበብ ከመኖር ይልቅ በምሬትና በጠብ ምንኖር ከሆነ ትዳራችን ግጭትና አለመግባባት አለበት ማለት ነው። ስለዚህ በዚህ ጊዜ የበለጠ የእግዚአብሔር ምሪት በፊቱ ቀርበን ምሪት ምንድነው የእግዚአብሔር አጀንዳ ምንድነው የእግዚአብሔር ሐሳብ በቤተሰባችን ላይ ምንድነው የእግዚአብሔር አጀንዳ የሚለው ከእግዚአብሔር ዘንድ በምንመርጣቸውና በምንወስናቸው ውሳኔዎች ከእግዚአብሔር ዘንድ ምሪት ያስፈልገናል። ስለዚህ ፊቱ ጋር እየቀረብን ድምጹን እየሰማን ትዳራችንን በምሪት ከዛ ደግሞ በጥበብ እግዚአብሔር በሚሰጠን በቃሉ ጥበብ በእንደዚህ አይነት የትምህርት ጊዜያቶች የተለያዩ መጽሐፍቶችን እያነበብን የሌሎች ሰዎች እውቀትና ልምድ እየተካፈልን በመናገኘው ጥበብ ትዳራችን ከመምራት ይልቅ በምሬትና በጠብ ከሆነ ውስጣችን ምሬት ቀደም እንዳልኳችሁ ምሬት አድጎ ጠብ አድጎ ቁጣ አድጎ ጮት አድጎ ስድብ ይያለ ስለሚቀጥል እንደሱ ይያለ ፕሮግረስ እያደረገ ስለሚሄድ ስለዚህ በጥበብ ከመኖር ይልቅ በምሬትና በጠብ ቤት በጠብ አይሰራም። በምሬት ቤት አይቆምም። አንድ ቀን ይፈነዳል። ያ ምሬት ያድግና ይፈነዳል ወደ ሌላ ነገር ይቀየራል። ስለዚህ ትዳራችን በምሪትና በጥበብ ነው መመራት ያለበት። ዘጠነኛው እርስ በርስ ከመከባበር ይልቅ መደፋፈር ካለ እግዚአብሔር ስንከባበር መጀመሪያ በእግዚአብሔር መልክና አምሳል የተፈጠረ ሰው በመሆናችን በእግዚአብሔር መልክና አምሳል በመፈጠራችን መከባበር አለብን። በዛ ነው መጀመር ያለበት። ከዛ ቀጥሎ ደግሞ በክርስቶስ ኢየሱስ ዳግም የተፈጠረ ሰዎች ነን። የትዳር አጋሮቻችን ባለቤቴ እኔ ለሷ እሷ ለኔ በክርስቶስ ኢየሱስ ምክንያቱም ትዳሩ እዚህ ምድር ላይ ያቆማል። የሚቀጥለው እህትና ወንድምነቱ ነው የሚቀጥለው። እንደነ ጴጥሮስ እህት ሚስቶቻችን እንደሚለው ማለት ነው። ትዳር ብቻ ሳይሆን እህትና ወንድማማቾች ነን በክርስቶስ ያን በመስቀል በሞት የተገኘ ህይወት ነው ያለን። ክብር ለጌታ ይሁን። የሚዘልቅ ሪሌሽንሺፕ ነው ያለን። ስለዚህ ሱስናስብ የበለጠ እንድንከባበር የበለጠ እንድንጠነቀቅ ያደርገናል። ምክንያቱም በመስቀል የተገኘ ህይወት ስለሆነ ስለዚህ የሚቀጥለውም ትዳሩ አይደለም። የሚቀጥለው እህትና ወንድምነቱ ነው። ለዘላለም ከጌታ ጋር ስንኖር የሚቀጥለው እሱ ነው። አሁን ያለው በሽታ እኮ ምናልባት አንዳንዶችም ቢሆን ከዛ ሂደን ስንገናኝ በትዳሩ አይደለም የምንቀጥለው፣ እህትና ወንድም ሆነን ነው የምንቀጥለው። ተስፋም ኑሮን በተስፋ እንድንጽናና ያደረገን እህትና ወንድሞች ስለሆን ነው። ስለምንገናኝ ዳግም ስለምንገናኝ ነው። ክብር ለጌታ። ስለዚህ እርስ በርስ ከመከባበር ይልቅ ከዛ ቀጥሎ በክርስቶስ ኢየሱስ አማኞች ብቻም ሳይሆን ከዛ አፍቅረን ያገባናቸው የትዳር አጋሮቻችን ናቸው፣ ወዳጆቻችን ናቸው። ስለዚህ እንደገና ልጆች ካሉ የልጆቻችን እናት ናቸው፣ አባት ናቸው። ስለዚህ ሁሉ አስበን እርስ በርስ
ጌታ በሰጠን ጸጋ እግዚአብሔር በእኛ ውስጥ ባስቀመጠው መክሊት እግዚአብሔር በእኛ ውስጥ ባስቀመጠው ችሎታ እግዚአብሔር በእኛ ውስጥ ባስቀመጠው ጸጋ ስጦታ እነዚህ ሁሉ አይተን እርስ በርስ ከመከባበር ይልቅ መደፋፈር ከጀመር ጤናማ ግን መከባበር ካለ ግን ጤናማ ስለዚህ እርስ በርስ እንከባበራለን ወይስ እንደፋፈራለን የሚለው ማሰብ መቻል አለብን። አስረኛው መለኪያ የመለኪያው መጨረሻ እርስ በርስ ከመመካከር ይልቅ መከራከር ካለ ቤታችን ውስጥ መጽሐፍ ቅዱስ እርስ በርሳችሁ ተከራከሩ አይደለም ይለው እርስ በርሳችሁ ተመካከሩ ነው የሚለው መጽሐፍ ቅዱስ። በተለይ ቀኑ ሲቀርብ ይያያችሁ ይላል። በተለይ ደግሞ በእንዲህ አይነት አስቸጋሪ ጊዜ የበለጠ መመካከር ይጠይቀናል። ላይፍን እንዴት አንደምናርገው ስለዚህ ምርጫና ውሳኔ በሚጠይቁ ነገሮች በልጆች ጉዳይ ላይ ብዙ ነገሮች እንዴት አድርገን እንለፈው ምክክርም ያስፈልገን ጊዜ ሆኖ ያለ ከመመካከር ይልቅ ግን መከራከር ከበዛ ክርክርም ይበዛ ከሆነ ጀምረን በቁጣ በጠምን ላይ ከሆነ አምስት ደቂቃ እንነጋገር ባንዴ መኮራረፍን ጀምር ባንዴ ስለዚህ ነገሮች ምን እንነጋገር ከሆነ እሱ ጤናማ አይደለም። ግን እንድንመካከር ግን መጽሐፍ ቅዱስ ይናገራል። እርስ በርሳችሁ ተመካከሩ ብሎ መጽሐፍ ቅዱስ የእግዚአብሔር ቃል ይነግራል። የሐሳብ አንድነት እንዲሆን በጋራ መምረጥና መወሰን ትዳር በጋራ ምንመርጥበትና ምንወስንበት ተቋም ነው። በልጆቻችን ጉዳይ እንኳን በተለይ በዚህ ጊዜ በጣም ተነቃቀ የልጆችን ጉዳይ ነገ አድሬስ ለማድረግ ነው። አሁን ከካፕልስ አንጻር ነው የማወራው። ግን በተለይ በልጆች ጉዳይ ላይ ልጆች ከፋፍለው እንዳይገዙ በጣም መጠንቀቅ መቻል አለብን። ልጆች ከፋፍለው በመግዛት በጣም የታወቁ ናቸው። ማንን ነክተው ምን እንደሚያስፈልጉ የሚፈልጉትን እንደሚያስገዙ እንደሚያስፈጽሙ ያውቃሉ። ፊት አይተው አይደለም ወላጆቻቸው ሌላ ሰውቋ ፊት አይተው ፊት ያያሉ። ስለዚህ ከፋፍለው እንዳይገዙንና እነሱ አድገው ሲወጡ እኛ ኋላ ብቻችን ስንቀር አብረን መቀመጥና ማውራት መመካከር ማንችል ከዛ በኋላ እነሱ ወጥተው ከሄዱ በኋላ እኛም መለያየት እንዳይሆን ጥንቃቄ ከወዲሁ ማድረግ ያስፈልጋል። ስለዚህ በዚህ ትዳራችሁን እንድትቃኙት ላሳስብ ወዳለሁ። ካስፈለገ ቴክስቱም ይደርስ አሊያም ደግሞ ድምጹን እንደገና ሪከርድ ከተደረገ እንድትሰሙትና በዚህ ጊዜ ባልና ሚስት ሆናችሁ ቁጭ ብላችሁ እነዚህ ምልክቶች እንድታዩና ከአንድ እስከ አራት ከሆነ በጣም ሬድ ነው፣ 5 6 7 ከሆነ የለው ነው፣ 8 9 10 ከሆነ ግሪን ይሆናል። ተደምሮ 10ሩ ተደምሮ ውጤት ሰጣችሁ የምታገኙት የጋራ የሁለታችሁ ተደምሮ ማለት ነው። ከዚህ ውስጥ ግን የትኛው ነው አንደኛ? በጣም ችግራችን ምንድነው? ከመግባባት ይልቅ ግራ እየተጋባን ኮንፊውዝ እየሆነ ነው ብላችሁ ከሆነ እሷ መምረጥ፣ ምናልባት ከመካካስ ይልቅ እየተካሰሳችሁ ከሆነ እሱ መምረጥ፣ ቤታችሁ በመሪትና በጥበብ ከመመራት ይልቅ በመሪትና በጥበብ እነዚህ ሶስቱ ለምሳሌ ከሆኑ ሶስቱ መርጦ እንዴት አድርገን ፊክስ እናርገው ብላችሁ ትዳራችንን ፊክስ ማድረግ ያስፈልጋል። ስለዚህ እነዚህ ምልክቶችን እየነገርኳችሁ ነው። ምልክቶችን እንድታዩዋቸው መመዘኛ ነው የነገርኳችሁ። አሁን በዚህ ከመዘነ በኋላ አሁን ያለው ሁኔታ ዓለም አቀፋዊ ችግር፣ መፍትሄ ያልተገኘለት ችግር፣ ሁለንተናዊ ተጽዕኖ የሚያመጣው ችግር፣ ይህ ችግር በባልና ሚስት በትዳር በቤተሰብ ውስጥ አሁን ያለው ሁኔታ አሁን ያለው ክራይሲስ እንዴት ነው ለግጭት ሊዳርገን ይችላል? አንዳንዶቹ ካሁን በፊት ግጭት ያልነበረባቸው እንዲጋጩ ሊያደርጉ ይችላል፣ እንዳንግባባ ሊያደርገን ይችላል። አንዳንዶቹ ደግሞ ካሁን በፊት ግጭት አለመግባባት የነበረባቸው በቋፍ የነበሩ ሰዎች አሁን ያለው ሁኔታ ሊያባብስባቸው ይችላል። ስለዚህ ሊያባብስ ስለሚችል ስለዚህ ለዚህ ነገር ሊዳርገን የሚችል ለምንድን ነው ለግጭት አሳልፎ እንዳንግባባ ሊያደርጉን የሚችሉ ምክንያቶች ምንድናቸው? በዚህ ጊዜ ቀድም እንዳልኳችሁ ችግሩን አሳይቶ የበለጠ ኮንሺየስ እንድትሆኑና ዛሬ በዚህ ጊዜ ቀውስ በበዛበት ጊዜ እንዴት ነው ትዳራችንን ይዘን አብረን ተሳስበን ተያይዘን ተጋግዘን ተባብረን ይሄን ጊዜ መሻገር የምንችለው? ክፉ ተጽዕኖ ሳያሳልፍብን በመልካም ሁኔታ ማለፍ የምንችለው እንዴት ነው ብለን ማሰብ እንድንችል ችግሮችን ላንሳ። ለግጭት ሊዳርጉን የሚችሉ ነገሮችን ላንሳ። ይህን ነገር ሳነሳ ግን እንድታስቡ የምፈልገው የሁላችን ትዳር አንደር ኮንስትራክሽን ነው። የሁላችን ባለ ትዳሮች ሆን 50 ዓመትም ያከበረ 1 ዓመትም 6 ወርም ያከበረ ይሁን የሁላችን ትዳር በግንባታ ላይ ነው። የተመረቀ ሰው የለም፣ በትዳሩ የተመረቀ የለም። አሁን የሚያስተምራችሁ ድምጽር የምትሰሙት ሰው የተመረቀው በትምህርቱ ነው፣ ሰርቲፋይ የሆነው በትምህርቱ ነው እንጂ በትዳሩ አይደለም። በትዳራችን ሳንመረጥ ነው አስቀድሞ ሰርቲፊኬት የተሰጠ። አብራቹ ደጉ፣ አብራቹ ተለወጡ፣ አብራቹ ተብለን ነው ሰርቲፊኬቱ። ገና ሳንመረቅ ነው ሰርቲፊኬቱ የተሰጠ። ቀድም የተጠየቁት በገንዘብ ላይ ያገኘው ወይስ እንዴት ነው ተብሎ የተጠየቁበት ዶክትሬት
ስጨርስ ስጨርስ ነው ሰርተፊኬቱን የሰጡት። ስጨርስ ስመረቅ ነው ትምርቴን ከዲፕሎማ ጀምሬ ነው ስመረቅ ነው ስጨርስ ነው ሰርተፊኬቱን በዚህ ተመርቋል ባለው ሙሉ ስልጣንና አይሉ ምናምን እየተባለ ሰርተፊኬቱ የተሰጠ ማረጋገጫ የተሰጠ። ትዳር ውስጥ ግን እንደሱ አይደለም። ሳንመረቅ ነው ገና ስንጀምር ነው እንትሩ የተሰጠ ነው ወረቀቱ የሰርተፊኬሽኑ የተሰጠ አብራቹ ደጉ ተብለ። ስለዚህ አብራቹ ደጉ ተብለ ስለተሰጠ የሁሉም ትዳር አንደር ኮንስትራክሽን ነው እና አላለው ብዙ ጊዜ እናገራለሁ። ስለዚህ አንቨርሰሪያችን ስናከብር ለምሳሌ 49 የነበሩ ወደ 50 አመት ሊገቡ ሰዎች 50ኛ አመት ክፍል ተማሪ ሆን ብለው ነው እናክበር ያለባቸው። 50 አመት ጌታ አድርሶናል። ግን ያ 50 አመት ተማሪዎች ነው ያ 50ኛ ክፍል ተማሪ ነው እና ሁሉ ጊዜ አንቨርሰሪያችን ስናከብር እኛ ቤት እንደሱ ነው የምናረገው። ከስም አሁን 11 ወደ 12 እየሄድን ነው። ስለዚህ 10ኛ አመት በኋላችን ስናከብር ከ9ኛ ክፍል አመት ተማሪነት ወደ 10ኛ ክፍል አመት ተማሪነት ተሸጋገርን። 11ኛ አመታችን ስናከብር ደግሞ ከ10ኛ ክፍል አመት ተማሪነት ወደ 11ኛ ክፍል ተማሪነት ሚቀጥለው እንግዲህ ማትሪክ መሆኑ ነው። ወደ ማትሪክ ልናልፍ ነው ወደ 12 ከዛ ያለ ይቀጥላል። ስለዚህ መመረቅ በሌለበት ትምህርት ቤት ውስጥ ነው ያለነው ሊላችሁ ፈልጌ። ስለዚህ ቤታችን ውስጥ በግድግዳው ላይ ባንለጥፈውም ግን በአምሮአችን ሊለጠፍ ሊገባው አንደር ኮንስትራክሽን ምትል እች መንገድ ላይ መንገድ ሲሰራ ግንባታ ላይ ነን አንደር ኮንስትራክሽን ተብላ ምትለጠፍ ምትቀመጥ ሳይን አለች። ስለዚህ እሷን ስናይ ተረጋግተን ብለን ነው መኪና ምን እንደዳው አንፈጥንም። ተለዋጭ መንገድ ካለ ለውጠን ሄደ ቀድሚያ ምን ሰጠው ካለ ቀድሚያ እንሰጣለን። ትዳር እንደሱ ነው። መመረቅ የሌለበት ምክንያት አንደር ኮንስትራክሽን ነው። በቅርብ የተጋባን ደግሞ ቀደምም እንዳልኩት በቅርብ የተጋቡ ኒውዌድ ሜንቶርሺፕ ፕሮግራም ያስፈልጋቸዋል ምለው ብዙ ግጭት የሚበዛበት አመት እሱ ስለሆነ ስለዚህ የነሱ ደግሞ አንደር ኮንስትራክሽን ብቻ ሳይሆን አንደር ኒው ማኔጅመንትም ናቸው። አንደር ኒው ማኔጅመንት ማለት ምንድነው? እንደምታውቁት አንዳንድ ጋዝ ስቴሽኖች እና ሆቴሎችን ስትመለከቷቸው በአሁን በፊት የነበረው ባለቤት ሲለቅ አስተዳደሩ ጥሩ ካልሆነ መስተንግዶ ጥሩ ካልሆነ ቤቱን ከለሩንም ይቀይሩታል። ብዙ ነገር ይቀይሩና ሰራተኞችን ቀይረው አድሚኒስትሬሽኑን ይቀይሩና ምን ይላሉ ምን ብለው ይለጥፋሉ አንደር ኒው ማኔጅመንት ብለው ይጀምራሉ። አሁን አስተዳደሩ ተቀይሯል እንደ ድሮ አይደለም ኑና መስተንግዶአችን እንትን ተበሉ ተጠቀሙ የሚል ካስተመሮቻቸውን ለመሳብ ይጠቀሙበት ነው። ስለዚህ ድሮ ብቻችን ስንመርጥና ስንወስን የነበረን ሰዎች አሁን በትዳሩ ስንሆን ብዙ አመትን ስንመርጥ ስንወስን እንደነበረው ብቻችን መምረጥና መወሰን ያስቸግረን ይችላል። ግን አንደር ኒው ማኔጅመንት ነው የራሳችን ትዳር እኔን ከአንዲት ከማፈቅራት ሚስቴ ጋር ሆኜ ነው ህይወቴን መመራው ማስተዳድረው። እንደበፊቱ ብቻዬን መምረጥና መወሰን አልችልም። በገንዘቤም በብዙ ነገሮቼ ላይ ብቻዬን መምረጥና መወሰን አንችልም። እንደ ክርስቲያን በብዙ ነገሮቻችን አንድነት የሚያስፈልገን ብዙ ነገሮች በጋራ መምረጥና መወሰን የሚያስፈልግ ለዚህ ነው አንደር ኒው ማኔጅመንት እንላችሁ። ለዚህ ነው አንደር ኒው ማኔጅመንት ሲሆን አዲስ አስተዳደር ከባድ ነው። ህይወትን መምራት ከባድ ነው። ለግጭት የሚዳርጉ እንዳንግባባም ያረጉ ብዙ ነገሮች አሉ። እና እኔ አሁን ባለውበት ቤተክርስቲያን የመጀመሪያው ሁለተኛው መጽሐፌ የግጭት መንስኤዎችና መፍትሄዎቻቸው በጋብቻ ውስጥ የሚል በአብዛኛው ከአስር አመት ውስጥ ሊፈጠሩ የሚችሉ ለግጭት ሊዳርጉ የሚችሉ ነገሮችን እያነሳው የጻፍኩትን መጽሐፍ ከሱ ላይ የተወሰነ አንድ 10 ቻፕተር አውጥተን በቅርብ የተጋቡ እስከ 7 አመት ያሉ ባለ ትዳሮችን እናስተምራለን። አይዟችሁ ያለም አንድ ሰሞን እንደሱ አርጎን ነበር ይላል እንዳይደናገጡ። ከዛ በዚህ ጊዜ ሊፈጠሩ የሚችሉ ነገሮችን እያነሳ እውቀትና ልምድ ያካፈል እንዲረጋጉና እኛም አንድ ሰሞን እንዲተናውጠን ነበር። የጌታ ፈቃድ ነው አይደለም ብለን ተወዛግበን ነበር። ትክክለኛ ነው አይደለም ያገባውበት ጊዜ ነው አይደለም እንዲያለ ብለን ትዳር ላይ ጠብቀን እንደመጣ ነው በቃ ስንጋባ ምናም ብለን አንዳንዶቻችን ለዚህ ነው ቅድመ ጋብቻ ሲሪየስ መማር የሚያስፈልጋቸው። ችግራችን የኛ በሻ እናንተን ቸርች አላውቅም ቅድመ ጋብቻ ተብሎ ቅድመ ጋብቻ አይደለም ትምህርቱ ከጋብቻ በኋላ ስላለው ነው ትምህርቱ የሚሰጠው። ቅድመ ጋብቻ ነው የሚባል ግን ከጋብቻ በኋላ ስለሚገጥማቸው ትምህርት ይሆንና በቅድመ ጋብቻ ራሶቻቸው መፈተሽ የሚችሉበትን እድል አንሰጣቸውም። እኛም ስናስተምር እንዲጋቡልን ብቻ ነው እናስበው እንጂ አስተምረና መክረን ጠይቀናቸው አሁን ስለተጋቡ ፍቃደኛ ናቸው ብለን መድረክ ላይ ሳይሆን ቢሮአችን ላይ መጠየቅ ያለብን ጥያቄዎች አሉ። አይ እኔ ገባሁት ከሪሌሽንሺፕ ነበርን ከዛ ሶወጣ ከዛ እሱን ሳገኘው ስንቀራረብ ራይድ ሲሰጠኝ ስንገናኝ ተላመድና ወደዚህ ገባን አሁን ትምርቱ ሲማር ግን አብረን መሄድ ምን ይችላል ሰዎች አይደለንም ብለው
ካቆሙ እሱ ለውጥ ነው ወርተጋብቶ ሰኞ ከመላዩና ችግሩ እስከምንገባ ማለት ነው። ስለዚህ ቅድመ ጋብቻ ትምርቱን መቀየር አለበት። ትምርቱን ይፈጽምበትም ጊዜ መቀየር አለበት። ሁለት ወር ሶስት ወር ሲቀራቸው ነው ትምርት ባብዛኛው የናንተን ቸርች አላውቅም ባብዛኛው ግን የሚሰጠው ሐሳባቸው መቀየርኳ ቢፈልጉ የሚቀይሩበት እድል አይሰጥም የትምርቱ የሚሰጠበት ጊዜ። ስለዚህ ሁሉ ያነሳውላችሁ ምንድነው የሁሉም ትዳር አንደር ኮንስትራክሽን ነው። በቅርብ የተጋቡ ደግሞ አንደር ኒው ማኔጅመንት ናቸው ለማለት ፈልጌ ነው። ስለዚህ ግጭቱ ሁላችንም ጋር ይኖራል። ግጭቱን ምንፈታበት መንገድ፣ ግጭቱ ከኛ ጋር የሚቆይበት ጊዜ፣ ግጭቱ በእኛ ላይ የሚያመጣው ተጽዕኖ ነው የሚለያየው እንጂ ሁሉም ጋር ግጭታ ለመግባባት አለ። ግን አሁን በዚህ ጊዜ ግን ለግጭት ሊዳርገን የሚችለው ነገር ምንድን ነው? አንደኛ ዓለም አቀፋዊ ችግርና ወረሽኝ በመሆኑ ነው። አሁን ለግጭት እንዲዳርገን ያደረገው አንደኛ ዓለም አቀፋዊ ነው። ዓለም አቀፋዊ መሆኑ ሁለንተናዊ ችግር ነው። የማንኛችንም ትዳርን ውስጥ ትዳርና ቤተሰብ የማይነካ ትዳርና ቤተሰብ ውስጥ የለም። ይሄ ኢትዮጵያ ነው ምን ልለው አይደለም። ይሄ ኤርትራ ነው ብቻ ምን ልለው አይደለም። ይሄ ስፔን ብቻ ይሄ ጣሊያን ብቻ ምን ልለው አይደለም። አሜሪካ አሁን ያለንበት አገር ቁጥሩ በጣም በከፍተኛ ሁኔታ እያየውት ነበር። በጣም አሁን ባለው በኖርዝ አሜሪካ ውስጥ ያለው ቁጥሩ በጣም እየጨመረ እየበዛ ነው የመጣው። 1.72 ሚሊዮን ነው ቁጥሩ ሰዎች በዚህ ኬዝ ውስጥ ያሉ ሰዎች ከመቶ ሺህ በላይ ሆኗል። እንትሩ ዴዙ ጆርጂያ ወደናንተ በትመጡ ኬዙ ከ42 ሺህ እያለፈ ነው። አሁን ዴዙ 1820 ምናምን ደርሷል። በዛሬው ቀን ብቻ እኮ ፕላስ አርጎ 47 አርጎ ነው ያስቀመጠው። ዓለም አቀፍ ያለውን በጣም በዛው ልክ ነው። ስለዚህ ዓለም አቀፍ አይችግ ነው እኛን አይነካንም ምን ነው አይደለም። እኛ መንፈሳዊ ነን ብለን የተከተብነው ክትባት እንዳለን አርገን እንዳናስ ብዙ ጊዜ ሰምተናል። የፓስተር ወደ ጌታ ሄደ የነጭ ሞኔ አበሻ ፓስተሮች ወደ ጌታ ሄደዋል። የፓስተሮች ባለቤቶች ወደ ጌታ ሄደዋል። ወንድሞች እህቶች ወደ ጌታ ሄደዋል። የኛ ለየት ቢያደርገው ወደ ጌታ መሄድ ያው ተስፋ ያለን ሰዎች ብንሆንም ግን በሽታው አይነካንም ሁኔታው አይነካንም ምን ነው ሰዎች አይደለም እንት ላይ አይደለም ማርስ ላይ ያለን ሰዎች ዓለም ላይ ውስጥ ያለን ሰዎች ነን። ስለዚህ ዓለም አቀፍ ችግር በመሆኑ ያለው ሁለንተናዊ ችግር ትዳራችን ያንኳኳል። ያልተጠበቀው ነገር ከመሆኑ የተነሳ ያልተጠበቀ ነገር በግንኙነታችን ሊፈጠር አለመግባባት ግጭት ሊፈጠር ይችላል። ሁለተኛ ለግጭት ሊዳርገን እንዳንግባባ ሊያደርገን ግንኙነት ጤናማነታችን ሊያበላሽብን የሚችለው ሁለተኛ አሁን የተፈጠረውን ችግሮችን ለመቆጣጠር ያለን የስብዕና ልዩነት ስብዕና ማለት የፐርሰናሊቲ ማለት ነው። ችግሮችን ለመፍታት አሁን የተፈጠረውን ዓለም አቀፋዊ ችግር ወደ ትዳራችን ሲመጣ እኛን ሲነካ ያለውን ችግር ኢኮኖሚካል ችግር ስለ ልቦና ችግር የተለያዩ ችግሮችን ለመፍታት ለመቆጣጠር መፍትሄ ለማበጀት ያንን አብረን ተቀምጠን ለመፍታት ስናስብ ያለን የስብዕና ልዩነት ያጋጨናል። መጽሐፍ ቅዱስ ሲናገር ወንድና ሴት አድርጎ ፈጠራቸው ይላል። ክርስቶስ ራሱን ችሎ ወደ ቅዳሜው አካባቢ ላይ ወንድና ሴቱን የመፈጠር አላማውና እንትኑ ተግዳሮቱ ኮምፔር ያረኩ ከዚህ አሁን ካለው ችግር አንፃር ወንድና ሴቱን መፈጠራችን እንደባል እንዳባት ከዛ ደግሞ እንደሚስት ከዛ ደግሞ እንደናት ያለውን እንደህት እንደወንድም እሱን በደንብ ቅዳሜ ለማየት ሞክራል። ስለዚህ ወንድና ሴቱን መፈጠራችን ጾታችን የሚያመጣው እና ግጭት አለመግባባት ቤታችን ውስጥ የለም ከተባለ ሌላው ቢቀር ወንድና ሴት መሆኑ ያጋጨናል። ወንድና ሴቱን መፈጠራችን ፍጥረታችን ያጋጨናል። ከዛ ደግሞ የኔና የባለቤቴ የእያንዳንዳችን በትዳር ውስጥ ያለን ባልና ሚስት ያለን ስብዕና ከተለያየ ቤተሰብ ነው ተወልደን አድገን የመጣ ነው። ከአንድ ቤተሰብ እንኳን ራሱ ሆነን የእናት ወድ ዝንጉርጉር እንደሚባለው የተለያየ ስብዕና ነው የነበረ። ስለዚህ የተለያየ ስብዕና ደግሞ ከተለያየ ባክግራውንድ የመጣን ደግሞ የተለያየ ስብዕና አለን። የተለያየ ፐርሰናሊቲ አለን። ስለዚህ ያ ፐርሰናሊቲያችን ነገሮችን ምናይበት እይታ ላይ ያመጣብናል። የተግባቦት እንትናችን ላይ ተጽዕኖ ያመጣብናል። ግንኙነታችን ላይ ተጽዕኖ ያመጣል። ነገሮችን አሁን በክራይሲስ ጊዜ ምናይበት አንተማ ግድ የለም ሊያስብል ይችላል። ዝም ብሎ ነገሮችን በውስጡ ብቻ የሚይዝ ወንድሞች ሚስት ደግሞ አሁን የመጣው ነገር የምትናገር ትሆናለች። ስለዚህ በተናገረች ቁጥር እሱ ደግሞ ምላሽ ባልሰጠ ጊዜ አንተም ድሮም ግድ የለም አንተም ድሮም እንደዚህ ነህ ብሎ ወደ ድሮ ደግሞ ይሄድና የዛሬው ችግር ወደ ድሮ ይመለስና የበለጠ እንዲጋጩ ሊያረጋቸው ይችላል። ስለዚህ
አንዳንዶቻችን በተለይ ሴቶች ኢሞሽናል የመሆን ነገር ለነገሮች ኢሞሽናልና ይኬር የማድረግ የእንክብካቤ የማድረግ የመቅረብ ነገሮች ሲኖር ወንዶች ደግሞ እኛ ሎጂካል በሆነ ነገር እናስባለን ነገሮችን በአንድ አቅጣጫ ብቻ ነው ልናይ ሴቶች ባንዴ ብዙ ነገር ያያዙ እና እኔና ባለቤቴ አንዳንዴ እንደሱ እንሆናለን እቃ የሆነ ነገር አዛኝ አንድ ነገር ገና አስባ ያስተበቹ ነገር ነግራኝ ፍቅር ነው ምትለኝና ፍቅር እንዲያደርግ ብላኝ እንዲላደርግ እሱ አዛኝ ገና ማይንዴ ፕሮሰስ እያደረገ ነው ለኔ ከዛ ገና ማይንዴ ፕሮሰስ እያደረገ ደግሞ ፍቅር ደግሞ እሱን ምናምዳ ሁለት ሶስት ሌላ ሲጨመር ገና እኔ እኮ ፕሮሰስ እያደረገ ማይንዴ ገና ያሰበ ለኔ ገና የቀን ስራ ሆኖብኛል ማሰቡ ራሱ ያን ማድረግ ከዛ ላይ እንደገና ደግሞ ማይንድ ምክንያት እህቶቻችን ባንዴ ብዙ ነገር ነው የሚመጣላችሁ ባንዴ ማይንዳቸው ከብዙ ነገር ነው የሚያያዙ ስለዚህ ሳላውቀው ድምጼ ሞቅ ይላል ከዛ ወይም ደግሞ እሱ ጋር የለም እቃው የለም ላለው የለም እየፈለኩት የለም አረባ ከሱ ፊት ለፊት እንደሱ አይታይ የለም ይያልኩኝና ሳመጣ ከዛ ብድግ ጋር ዳስ አይኔ ያየ መዛት ወስዷለች ያ አንዳንድ ጊዜ ወንድና ሴት መሆናችን ነው ሴቶች ነገሮችን ከብዙ አቅጣጫ ነው የሚያዩት ባንድ ጊዜ ብዙ ነገር መስራት ይችላል እኛ ደግሞ ባንድ ጊዜ አንድ ነገር ነው ልናረግ እንችላለን ይሄ ራሱ ያጣላል እኛም እንደ ሴቶች ባንድ ብዙ ነገር ስናስብ ስትረስ ውስጥ ነው መንገባው ይሁሉ ማስተናገድ አንችልም ኃይለኛ ስትረስ ውስጥ ነው መንገባው እንደገና ደግሞ እህት ሚስቶቻችን ደግሞ አንድ ነገር ብቻ እንዲያስቡ አድርገን ከጸንተን ካልናቸው ለነሱም ጭንቀት ነው ስለዚህ እንዳንጨፈላለቅ አንድ አይነት አይደለም አንድነት እንዲኖረን ነው መጽሐፍ ቅዱስ የሚነግረን አንድ እንድንሆን እንጂ አንድ አይነት እንድንሆን አይደለም እንኳን ከተለያየ ባክግራውንድ መጥተን ልጆቻችን እንኳን አንድ አይነት ሊሆኑ አይችሉም ስለዚህ ያለን የትብህና ልዩነት ነገሮቻችን አንዳንዱ አርቆ ያያል አንዳንዱ ዛሬ ነው ይላል በቃ ዛሬ እንዲከሆነ ሌላው ደግሞ ሌላ ጊዜ የፊት ለፊት አንዳንዱ ወደ ኋላም ተመልሶ ተንደርድሮ ወደ ዛሬ ተመልሶ ሊመጣ ይችላል ስለዚህ ያለን ስብህና ዛሬ እንድንጋጭ ሊያደርገን ይችላልና ባልና ሚስት አንደርስታንድ ተደራረጉ ያ ስብህናው እንደሆነ አስብ ስብህናው እንደሆነ አስብ እንጂ ክፉ ስለሆነ ብቻ ማርገሽ አታስቢው ክፉ ስለሆነሽ ብላ አርገ አታስብ ፐርሰናሊቲያችን ሊሆን ይችላል ስለዚህ ፐርሰናሊቲያችን ደግሞ አንዱ ሌላው ጫፍልቆ አንድ ተመሳሳይ ማድረግ ታው አንደርስታንድ ተደራርጎ መቀባበልና በአንድነት አንደርስታንድ ተደራርጎ መቀጠል ነው ትዳር ማለት እሱ ነው አንደርስታንድ ተደራርገን ምንኖርበት ተቋም እንጂ አንድ አይነት ሆነ ምንኖርበት ተቋም አይደለም አንድ አይነት ከሆነማ ትዳርም ቦሪንግ ነው የሚሆነው ግጭት አለ መኖሩን ቢያጠፋም ግን ቦሪንግ ነበር የሚሆነው ግን እግዚአብሔር ረዳት እንፍጠርለት ወንድና ሴት አድርጎ ፈጠራቸው ይላል ክብር ለጌታ ነው ስለዚህ ድንቅ ምስቶቻችን እንደኔ ባሎች ሆናችሁ እግዚአብሔር ስለሰጠን ድንቅ ስለሆኑ ምስቶቻችን ጌታን ያመሰግን እግዚአብሔር እነሱን ሲፈጥር ልዩ አድርጎ ፈጥሯቸዋል ልዩ ፐርፐዝ እነሱ ጋር አለ እግዚአብሔር በልዩ ስብዕና እነሱን ፈጥሯል ድንቅና ውብ አድርጎ ፈጥሯቸዋል ስለዚህ እነሱን አፕሪሼት ያደረግን አንደርስታንድ ያደረግን ተቀብለን ከነሱ ጋር ለመኖር ነው ራሳችን አክሴፕት ማድረግ ያለብን ምስቶችም ልክ እንደዚሁ ባሎችን ጀጅ ከማድረግ ባሎቻችሁን ከሌላ ባል ጋር ያወዳደራችሁ ከምትጋጩና በዚህ ጊዜ የበለጠ ችግሩ እየጨመረ ከመሄድ ባሎቻችሁን አክሴፕት አንደርስታንድ አድርጋችሁ ይህ የትብህና ልዩነት እንደሆነ አድርጋችሁ ሌላ ጀጅመንታችሁን ትራ ግድ የለሽ ድሮማንታ አይገባም ድሮማንቺ ግድ አይሰጥሽም አንቺ በዚህ ጊዜ አንቺ እንደው ቁጣቁስ እንጂ ለቤተሰብ ግድ አይሰጥሽም አንተ እንደዚህ ስለሆን ግን የተለያዩ ነገሮችን ማለት እንትቶ የስብህና ልዩነት ሊያጋጭ እንደሚችል መረዳት ያስፈልጋል በጣም የሚገርመኝ የናባንና ያቢጊያ ባልና ሚስትነት ስብህናቸው ይገርማል እሱ እንደስሙ ናባል ነው አለች እሷ ግን ማይንዷ የተባረከ ነበርና ሰውን ከሞት ምትከለክል ነበረች በቃ ከደም ምትጠብቅ ዳዊት በጀ እንዳትል እሱ እንደስሙ ምናምንቴ ነው ብላ ከደም የምትጠብቅ ሴት እግዚአብሔር በዚህ ይባርከን ያቢጊያ አይነት አምሮ ለሁላችን እግዚአብሔር ለባሎችም ለሚስቶችም እግዚአብሔር ይስተን እንደ ናባል እንደስሙ ናባል ነው እንደሚባል አይሁንብን እግዚአብሔር ከእንዲህ አይነቱ ይጠብቀን እግዚአብሔር የሰጠንን ስብዕና ተቀብለን እርስ በርሳችን እንቀባበል ሶስተኛ ለግጭት ሚዳርገን አሁን ባለው ሁኔታ ለግጭት ጤናማ ግንኙነት እንዳይኖር ሊያጋጨን የሚችለው ምንድነው አሁን በዚህ ጊዜ የተለያዩ ለውጦችና ፍላጎቶች በመኖራቸው አሁን ያለው ቀውስ ምን ፈጥሯል የተለያዩ ነገሮች ለውጦች ብዙ ነገሮች ከአካላዊ አንፃር የተለወጡ ነገሮች አሉ መንፈሳዊ ነገሮች ብዙ ተለውጠዋል ስለ ልቦናዊ ማህበራዊ ኢኮኖሚያዊ ብዙ ነገሮች ሌላው ቀርቶ ወስባይ ፍላጎቶቻችን ላይ ቋ ተጽዕኖ አመጣ
እናስ አስተምር እናገራለሁ እንግዲህ በስልክም ቢሆን እናገራለሁ አንዱ ያው መንግስት ያወጣ እንዳንወጣ ቤታችን እንድንቀመጥ ብሎ ሲናገር ኢሴንሻል ሚል ቃል ይጠቀማልና ኢሴንሻል ለሆነ ነገር ካልሆነ በስተቀር እንዳንወጣ መንግስት ቤታችን ውስጥ እንድንቀመጥ ታዘን ነበር በርግጥ በእናንተ አካባቢ ተከፍቷል እኛም አካባቢ ተከፍቷል ግን አሁን ትንሽ ችግሩንም እያባባሰው ነው ያለው ግን ሪኦፕን ተደርጓል እና በዚህ ጊዜ ኢሴንሻል የሚባል ንግግር አለና በዚህ ጊዜ ትዳራችን ውስጥ ቤት ውስጥ በመቀመጥ ውስጥ ራሱ ይሄ ዓለም አቀፋይ ችግር እና ክራይሲስ ፍላጎታችን ላይ እና በዚህ ጊዜ ለወንድ ልጅ ምናልባት ስትረስ ውስጥ ሲሆን ምናልባት ከስትረስ መውጫ አንዱ የወሲብ ፍላጎት የወሲብ በመፈጸም ሊሆን ይችላል አቤት በመሆን ለሴት ልጅ ደግሞ በዚህ ጊዜ ደግሞ የወሲብ ፍላጎት ማሰብ በዚህ ችግር በእንዲህ አይነት ችግር ውስጥ ብዙ ኃላፊነት ባለበት አርጎ ማሰብ ለሴት ልጅ ደግሞ እንኳን እንዲህ አይነት ዓለም አቀፋይ ቤት አቀፍ እንኳ ችግር ሲመጣ ብዙ ነገሮቻቸው ነው የሚቀየር እንኳን ዓለም አቀፍ መጥቶ ብዙ ነገር ሚለካ ነገር ትንሽ ነገር ነው ስሜታቸው ሊቀየረውና በዚህን ጊዜ ምናልባት በባልና በሚስት ያለው የወሲብ ፍላጎት ለባል በጣም ኢሴንሻል ነው ጥያቄ ለ ለሚስት ደግሞ ይሄ ኢሴንሻል አይደለም አሁን በዚህ ጊዜ ይታሰባል ትግ አሁን ይሄ ቅንጦት ሊሆን ይችላል ለሴት ልጅ ቅንጦት ሊሆን ይችላል ግን ምንድነው ተፈጥሯዊ ፍላጎቶቻችን ናቸውና አሁን ያለው ፍላጎቶቻችን ለዚህ በጻፍ ቅዱስ ይናገር የሚገባትን ያድርግላት ብሎ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 3 ይናገራል 7:3 የሚገባትን ያድርግላት ይላል እሷ ደግሞ ለእሷ ደግሞ የሚገባውን ታድርግለት ብሎ ነው ከዛ ቀጥሎ ስለወሲብ ግንኙነት የሚናገረው አትከላከሉ ለጸሎት ለጊዜው ካልሆነ እሱም ተስማምታችሁ ካልሆነ ነው የሚለው ከስምምነት ሊደረግ ለተወሰነ ጊዜ ላጭር ጊዜ እንጂ መቅጫ አይደለም እንደገና ደግሞ ለባል ደግሞ ጥቅስ እየጠቀሰ አትከላከሉ ብሏል ይያለ ቃል እየጠቀሰ ፍላጎቱን ለማስፈጸም በቃል ያስፈራራ ሳይሆን ቃሉን እየጠቀሰም በጋራ አንዱ ለሌላው የሚገባውና የሚገባትን ያደረገ በፍቅር ነገሮቻችን ነው ልንቀየር አሊያ ወደ አለመግባባት ወደ ግጭት የኔ ፍላጎት ለኔ ከኔ በኔ የሚለው ነገር ወደማንፈልገው ነገር ሊከተል ይችላል ስለዚህ እጥረት ይኖራል ገበያ ላይ ያለ መኖር ይችላል ምናልባት ኢኮኖሚካሊ ክራይሲሱ የምንፈልገው ነገር እንዳንገዛ ሊያረገን ቻ እጥረት ሊኖር ይችላል ይሆናል ከዚህ በላይ ደግሞ ራስ ወዳድነት ሲጨመር ክፉ ያንድነት ነቀርሳ የሆነ በትዳር ውስጥ የሚበጠብጥ ቤተክርስቲያን ችግር የሚፈጥር በአገር ላይ ችግር የሚፈጥር ራስ ተኮር ራስ ወዳድነት በመጨረሻው ዘመን ሰዎች ራሳቸውን ይወዳሉ እንደሚለው ስለዚህ ይሄ ራስ ወዳድነት ሲበዛ ደግሞ የበለጠ ከዚህ ላይ ክራይስቱ ላይ በለጠ ከፋ ችግር ይሆናል ስለዚህ ትዳር የራሳችን መብትና ስሜት ምናስተብቅበት ተቋም ሳይሆን ለሌላው ሰው ስሜትና ፍላጎት የምንኖርበት ተቋም ነው ደግሜ ላለው ትዳር ማለት ለራስ ስሜትና ፍላጎት ለማስተበቅ የምንኖርበት ተቋም ሳይሆን ለሌላው አካል ለትዳር አጋሮቻችን ስሜትና ፍላጎት የምንኖርበት ምንጠነቀቅበት ተቋም ነው ትዳር ማለት እሱ ነው ክርስቲያናዊ ትዳር ማለት እሱ ነው ስለዚህ ሶስተኛው ነው አራተኛው የተለያዩ ክስተቶች የተለያዩ ኃላፊነቶች መጨመራቸው ነው ቤት ውስጥ ኃላፊነቶች ጨምረዋል ከባልና ከሚስትነት ያለፈ እናትና አባትነት አለ ግን ሁሉ ያለ ከዛ የሥራ መቀነስ አለ ሥራ ማጣት አለ ብዙ ሰዓት አብሮ መሆንና የመገናኘት አጋጣሚ በጣም ሙሉ ጊዜ ቤታችን ሆነናል አሁን ትንሽ ሪኦፕን ቢደረግም ስለዚህ ቤታችን ውስጥ ብዙ ነገሮች ሚናዎች ተቀይረዋል እና ቤታችን እንኳን ቤት ብላችሁ ስታስቡ ቤታችን ቤት ነበር ከቤት ቀጥሎ ደግሞ ምን ሆነ ትምርት ቤት ነበር አሁን ትምርት ቢያልቅም ትምርት ቤት ነበር አሁንም በርግጥ ትምርታቸው መከጠል አለባቸው ይተላይ ግን ትምርት ቤት ሆኗል ትምርት ቤት ሲሆን አስተማሪም ሆነናል እናትና አባት ብቻ ሳይሆን አስተማሪም ሆነናል ከዛ ደግሞ እሱ ብቻ ሳይሆን መስራ ቤትም ሆኗል አንዳንዶች ቤታቸው ላይ ተቀምጠው የሚሰሩ ብዙ ሰዎች አሉ መስራ ቤት ሆኗል ከዛ ልጆቻችን ለየትም ቦታ ያንቀሳቀሰና ጫውታቸው ነበር ይዝናኑ ነበር አሁን ቤታችን ጂም ሆኗል ፓርክ ሆኗል የተለያዩ ቦታዎች መዝናኛ ቦታዎች ሆኗል ቤት ስለዚህ ቤት ውስጥ ይሁሉ ነው የሆነው ስለዚህ ይሁሉ ሲሆን ይሁሉ ሰው ቤት አንድ ላይ ስለነው የሚያነካካ የሚያጋጭ የሚያበሳጭ ብዙ ነገሮች ይፈጠራሉ ስለዚህ የግድ መጋጨታችን አይቀርም ለዝለለና አምስተኛው ልግባ ሌላው አምስተኛው ለግጭት ሊዳርገን የሚችለው የሚዲያ አሉታዊ ተጽዕኖ የምንሰማቸው የሚዲያ
ሚዲያ በጣም አስፈላጊ ነው መረጃ በጣም አስፈላጊ ነው ግን በመረጃ ብቻ ምን ኖር ከሆነ መረጃ ሁልጊዜ ፈሪንድ ነው ሊያደርገን ይችላል ለዚህ ነው መጽሐፍ ቅዱስ የምንሰማው ነገር ተጽኖ እንደሚያረክ ሲናገር ምን እንደምትሰሙ ተጠበቁ ይላል ማርቆስ ምዕራፍ 4 ቁጥር 24 ላይ ማርቆስ 4 ቁጥር 24 ምን እንደምትሰሙ ተጠበቁ ይላል የምንሰማው ነገር ኮንቴንቱ ይዘቱ ምን ያክል ተጽኖ እንደሚያረግ ለዚህ ነው መስማት የምንሰማው ነገር ጥንቃቄ የሚያስፈልገውና መስማት ምን ያክል ተጽኖ እንደሚያመጣ በመንፈሳዊታችን እንኳን አሱ መስማትን በእግዚአብሔር ቃል ነው ይያለም ይናገር እምነት ከመስማት ነው መስማትን በእግዚአብሔር ቃል ነው ብሎ የሚነግረን እምነት የሚፈጠረው ከመስማት ነው ምንሰማው ደግሞ ከሚዲያ ሳይሆን ከእግዚአብሔር ቃል ነው ብሎ ነው የሚነግረን ስለዚህ ምን እንደምትሰሙ ብሎ ኮንቴንት ይነግረናል ሉቃስ ደግሞ አጻጻፉ ደግሞ ሉቃስ 8 ቁጥር 18 ስትመለከቱ ደግሞ ሉቃስ 8 ቁጥር 18 እንዴት እንደምትሰሙ ተጠንቀቁ ብሎ ያሰማማችን አቲቲዩዳችን ሞቲቫችንን ሰምተን ምንፈልገው ምክንያቱም የምንፈልገው ብቻ መስማት ስላለ ስለዚህ ምን እንዴት እንደምትሰሙ ተጠንቀቁ ይለናል ስለዚህ መረጃ ያስፈልገናል በተለያየው ባለው ሁኔታ መስማት ባለብን መስማት አለብን ሁሉ ቦታ ላይ እየገባን ግን ሁሉ ሚዲያ ውስጥ እየገባን በተመሳሳይ ነገር ብቻ መስማት ፈሪ እንድንሆን ያረጋናል ድንጉጥ እንድንሆን ያረጋናል በጣም ኃይለኛ የሆነ ስትረስ ውስጥ እንድንገባ ኃይለኛ የሆነ አንዛይቲ ውስጥ እንድንገባ ዲፕሬሽን ውስጥ እንድንገባ ያደርገናል ስለዚህ የምንሰማው መጠንቀቅ መቻል አለብን የምንሰማበት ጊዜ መመጠን መቻል አለብን በዚህ በኮሮና ቫይረስ ጋር ተያይዞ ከ15 እስከ 30 ደቂቃ በዚህ መካከል ራሶቻችን አፕዴት ካደረግን ከዛ በላይ በየጊዜው ተላዩ ነገሮች እየሰማን በፍራት ውስጥ እንድንሆን ነው የሚያደርገን ይሄ ደግሞ ፍራት ራክት ስናረግ ከትዳር አጋሮቻችን ጋር ያ ፍራት ጮት ይሆንና ቁጣና ጮት ይሆንና ልጆቻችን ያልሆነ ነገር ላይ እንድንጎዳቸው ፍራስትሬት እንድናደርግባቸው ያደርገናል ስለዚህ ወገኖቼ እነዚህ ሁሉ ሊያጋጩ የሚችሉ ነገሮች ናቸውና በጣም ጥንቃቄ እንድናረግ በጥንቃቄ ያጋጩ የሚችሉ ነገሮችን ለይታችሁ ምናልባት አንዳንዶቻችን ያጋጨ ካለ በዚህ እንዳትሰነብቱ በዚህ ግጭት እንዳትሰነብቱ ተላየ ተጽኖ ያደረገባችሁ እንዳትቆዩ ግጭቶቻችሁን ቶሎ መፍታት እንጂ በዚህ ጊዜ ደግሞ ግጭትን መፍታት እንጂ መፋታትን ምርጫ አርጋችሁ እንዳታስቡ ወዳምሩአችሁ እንዳይመጣ በመፋታት ያለው እግዚአብሔር ይጠላዋል የሚለው ለቃል እንዳለ ሆኖ ከዛ በላይ ባለፈ ደግሞ በእናንተ ህይወት ላይ የሚፈጠረው ክራይሲስ ቀላል አይደለም ወገኖቼ በጣም ኢሞሽናል ክራይሲሱ ፋይናንሻል ክራይሲሱ ብዙ ክራይሲስ ነው ያለው ከዛ በላይ ደግሞ በእኛ ምርጫና ውሳኔ ተጋብተን በእኛ ምርጫና ውሳኔ ልጆችን ወልደን በእኛ ምርጫና ውሳኔ መለያየት ፈልገን በእኛና ምርጫና ውሳኔ በእኛ በራሳ ያለ ምርጫና ያለ ውሳኔ እኛ ላይ ተወለዱ ልጆች በልጆቻችን ላይ ምናመጣው ተጽኖ ቀላል አይደለም አይ ዊሽ ሌላ ቦታ እንደማስተምረው በአካል ያረኩ ፒክቸሮችን እየከተትኩ ባስተምራችሁ አይ ዊሽ በልጆቻችን ላይ የሚፈጠረው ጥቃት ራሳችን ምርጫና ውሳኔ ልጆቻችን ላይ የሚጎዱት ጉዳት አንዴ ማማክርበት ሎስ አንጀለስ ያለው አንድ ማማሰራበት ካውንስሊንግ ዲፕንት ላይ ልጅ አገር ዜጋ ባልና ሚስት ተለያይተው ልጅ አንዴ ከአባት አንዴ ከእናት ይያለ ነበር እንትን ያሳልፈውና እና አባትየው መብላት አልቻለም ትምርት መማር አልቻለም ብሎ ይዞት መጣ እና ይዞት መጥቶ በቃ ጥያቄ ጠይቆ ሊመልስልኝ አልቻለም ጆሮውን ይዛል አይኑን ይሸፋፍናል ምንም ማውራት አይፈልግም ድንገት አባትየው ስላለ ይሆናል ብዬ አባትየው እንዲወጣ አደረኩኝ ከዛ በኋላ ማውንም ጠይቀው ማውራት አይፈልግም በእናትና በአባቱ ጉዳይ ላይ ማውራት ማንሳት አይፈልግም በኃይለኛ ሁኔታ ውስጥ ተጎድቷል ሰውነቱ በጣም ቀንሷል አመጋገቡን ስለቀየረው ንገርማቹ ነገር በቃ በጣም ተጎድቷል እና እንደሱ ነው ሳይ አልቻልኩም ውስጥ ያልቻለም ፕሮፌሽኑን ረሳሁት አባትነቱ መጣብኝ ልጆቼ ታዩኝ ሳላቆው ኢሞሽናል ሆንኩኝ ምን ያክል በእኛ ምርጫና ውሳኔ በልጆቻችን ላይ የሚፈጠረው ተጽኖ በተለይ በዚህ ጊዜ ደግሞ ምናልባት በፍች ላይ ያሉ ወገኖች ልትኖሩ ትችላላችሁ በዚህ ጊዜ ስለዚህ በዚህ ጊዜ አንዴ ከእናት ከአባት ጋር የሆነ በዚህ ምክንያት ልጆች እንዳይጎዱ ጥንቃቄ መደረግ ያለበት ጊዜ ታዲያ ይሄ ትዳርና ቤተሰብ ግንኙነት ለመጠበቅ ምንድነው ታዲያ ማድረግ ያለብን ልትሉኝ ትችላላችሁ ምን እናድርግ የግንኙነት ጤንነትን ለመጠበቅ ምን እናድርግ መለኪያውን ነገርከን ያለውን ተጽኖ ነገርከን ለግጭት ሊዳርጉን የሚችሉ ነገሮችን ነገርከን ታዲያ መፍትሄው ምንድነው ሰምተናል ግን መፍትሄ ያስፈልገናል
እየተጋጨን ነው በዚህ ጊዜ ግጭቱን ፈተን ግንኙነታችን እያጠናከረ የግንኙነት ጤንነታችን እየተመለሰ የበለጠ ደግሞ ጤናማ ሆኖ እየጠበቅ ነው መቀጠል እንድንችል ጤናማ ትዳር ለጤናማ ቤተሰብ መሰረት ስለሆነ ጤናማ ቤተሰብ ለጤናማ ቤተክርስቲያን መሰረት ስለሆነ ምን እናድርግ በፍጥነት መፍትሄው ልናገርና ጨርሳለሁ ጥያቄ ካላችሁ ኦፕን ይደረግና ጥያቄ ትጠይቁኛላችሁ አሁን ግን የመፍትሄ ሐሳቦችን ፈጠን እያልኩ ልንገራችሁ በተለያየ መንገድ ስለተናገርኩት ስለዚህ የቤተሰብ ግንኙነት ጤንነት ለመጠበቅ አንደኛ የመጀመሪያው ነገር በዚህ ጊዜ አስቸጋሪ ዓለም አቀፋዊ ችግር በሆነበት ወረርሽኝ በተፈጠረበት ብዙ ተጽዕኖ እየፈጠረ ባለበት በዚህ ሁኔታ ጊዜ የመጀመሪያው ነገር መገንዘብ መቻል አለብን መገንዘብ እንደማንኛውም ሰው ብንሆን አዲስ ፍጥረት መሆናችን መገንዘብ መቻል አለብን መገንዘብ አለብን እንደማንኛውም ሰው ብንሆን አዲስ ፍጥረት መሆናችን መገንዘብ መቻል አለብን ይሄን ስላችሁ ምንድነው ሰው ነን እንደማንኛውም ሰው የተለያየ ነገር ሊያጠቃን ዓለም አቀፋዊ ችግርኛ ላይ ተጽዕኖ አመጣዋል ግን ተጽዕኖ ቢያመጣብንም ሰው ብንሆንም እንደ ሰው ቢነካንም ግን አዲስ ፍጥረት መንፈሳዊ ሰው መሆናችን መገንዘብ መቻል አለብን እዚህ የኖር ግን በተማይ ስፍራ ያለን ሰዎች እንደሆን ማሰብ መቻል አለብን በአብቀኝ የተቀመጠን ተሰውረን ያለን ሰዎች መሆናችን ማሰብ መቻል አለብን አንድ ጊዜ አንድ ሰው እንደዚህ ሰማውኝ ያለ ምስክርነት ሰማው በአገልግሎቱ በጣም ማለቴ በስራው ጥሩ ውጤታማ የነበረ ገንዘብ የነበረው ሰው ወደ ቸርች ጊዜውን ሰጥቶ አገልጋይ ሆነና አገልጋይ ሲሆን ያው ቸርች ውስጥ የሚከፈለው ክፍያ አነስተኛ ከመሆኑ የተነሳ ያው ያን ያክል ገቢ የለው ኑሮ በፊት እንደነበረው አይደለምና ከዛ በኋላ እሱ ጋር የነበሩ ሰዎች ደግሞ በጣም ብዙ ነገር ለውጣቸው ብዙ ህንጻ ሰሩ ብዙ መኪና ኖራቸውና ታዲያ በዛ ጊዜ ምን ይያለ ይነግሯል በቃ ጣላት ምን ይሏል ወድቀ ቀረ ይሏል ጓደኞቹ ሲት እንደደረሱ ይያች ወድቀ ቀረ እንዲሁነ ቀረ እንዲሁነ ቀረ ይያለ ከዛ ቀጥሎ ጓደኞቹን ያሳይ የት እንደደረሱ ይያቸው የት እንደደረሱ ይያቸው ይያለ የጎደለውን ነገር ይያሳየ በቃ በመድር ላይ ያካበቱትን ነገር ስለዚህ ሙሉ ጊዜ ሰጥቶ ጌታን ማገልገል መንግስቱ ላይ ሰራተኛ መሆን እንደ ኪሳራ አርጎ እንዲያስበው እንደ ተሸወደ እንደ ተታለለ እንዲያስብ ያደርገ ነገር ሲያደርገው ጓደኞቹ የት እንደደረሱ ይያቸው ስብሎ ሲነግረው ከዛ በኋላ ይሄ የሰይጣን አሳብ እየደጋገመ ሲመጣበት አንድ ነገር አላሉ እና ንግግሩ በጣም ደስ አለኝ ሰይጣን የት እንደደረሱ ይያለ ሲነግረው ሰይጣን ወይ ሰማይ ከመድረስ የት ልድረስልህ አለ ጓደኞቹን ያሳየው የት እንደደረሱ ብሎ ሲነግረው እሱ ግን ምን አለ ሰማይ ከመድረስ የት ልድረስልህ ምክንያቱም በአቀኝ ተሰውራቸዋል ነው አሚለን መጽሐፍ ቅዱስ ክብር ለጌታዬ ስለዚህ ሰውነ እንደማንኛውም ችግሩ ይነካናል ግን በሰማይ ስፍራ የተቀመጠን የተሰወን ሰዎች ነን ተስፋ ያውም ሕያው ተስፋ ያለን ሰዎች ነን ጳውሎስ በጣም ይገርመኛል ቻሌንጅም ያረጋኛል ኢየሱስ ክርስቶስ ለሄድ ከክርስቶስ ጋር ሊኖር እጅግ የሚሻል ነው ይላል እጅግ የሚሻል ነው ይላል ብኖር ደግሞ ለእናንተ ነው እንጂ እኔ በሁለት ነገር እጨነቃለሁ የመጀመሪያው ጭንቀት ሊሄድ ከክርስቶስ ጋር መኖር እጅግ የሚያጓጓል እጅግ የምናፍቀው ነገር ነው ደግሞ መኖር ያጓጓኛል ምኖረው ግን ለኔ አይደለም ለእናንተ ለማገልገል እናንተ ለመጥቀም ስለዚህ ወገኖች ስንኖር በምክንያት ይኖረን ስንኖር በምክንያት መኖራ ስንሄድም ደግሞ ጌታ በምክንያት እንደጠራ ማሰብ መቻል አለብን እንጂ ይምድር ብዙ ነገር እንደቀረን አርገን አናስብ ምንም የፈለገ ነገር ቢደረገ በሰማይ ስፍራ ከተዘጋጀልን ጋር ምንም ሊወዳደር አይችልም በጣም ምንም ሊወዳደር ስለዚህ እንደ መንፈሳዊ ሰው በሰማይ ስፍራ እግዚአብሔር ያዘጋጀልን ያሰብን እንደማንኛውም ሰው ችግሩ ሊያገኘን ይችላል እናስባለን ግን እንድንጨነቅ አይደለም መጽሐፍ ቅዱስ የሚናገረው እናስባለን እንደማንኛውም ሰው እናስባለን ማሰብ አለብን ማሰብ ካቆምን ጤናማም አይደለም ከማሰብ አልፈን ግን መጨነቅ ከጀመርን ግን መጽሐፍ ቅዱስ እንዳንጨነቅ ነው መጽሐፍ ቅዱስ የሚነግረን አትጨነቁ ነው የሚለን መጽሐፍ ቅዱስ እርሱ ስለናንተ ያስባልና የሚያስጨንቃችሁን በርሱ ላይ ጣሉት ነው የሚለው ስለዚህ ላይፋችን ባላንስ ማድረግ ሰውነን እንደማንኛውም ሰው ግን በክርስቶስ በሰማይ ስፍራ የተሰወን ተስፋ ሕያው ተስፋ ያለን ከአዛብ ጋር አብረን ተለይተን መጨነቅ የሌለብን ሰዎች አትጨነቁ የተባለ የሰማይ አባት የሚያስብ የሚጠነቀቅልን ጌታ ኑሯችን ሊባርክ ተባይ ሊያረገን የሚችል አምላክ እንዳለ እንድናስብ ያስፈልጋል እንደማንኛውም ሰው ታመልን ሞት እንችላለን ነገር ግን ወደ ዘላለም ሕይወት መሸጋገሪያችን እንደሆነ ማስተማር እንችላለን ስለዚህ ሞትን እየፈራን ሳይሆን እየደነገጥን ሳይሆን ምን እንኖረው መሸጋገሪያ ነው ከመጣም ይምጣ ግን ስኖር ግን እኔ ላለው አልሞትም በዚህ በሽታ ላይ አሁን አልሞትም ምክንያቱም የጀመርኳቸው እግዚአብሔር እንድፈጽማቸው የገባኝ ሁኔታ አለ የገባኝ ራእይ አለ እሱ ነው የሚያቆየኝ ምኖርበት የሚያጓጓኝ ነገር እሱ ነው ስለዚህ የሚያጓጓን ነገር የገባን ሁኔታ እግዚአብሔር የተናገረ ነገር ካለ
እሱ ነው ስንኖር ለሌላው የምኖር ምክንያት ለመሆን እግዚአብሔር በኢየሱስ ክርስቶስን ያብዛል። ስለዚህ እንደማንኛውም ሰው ኑሮ ጥነት ሊገጥመን ይችላል ግን የሰማዎችን ተመልከቱ አበቦችን ተመልከቱ ይላል። ከነሱ እንበልጣለን ከነሱ እንለያለን የሚያስፈልገን የሚያውቅና የሚባርክ አምላክ አለ። ስለዚህ ስለ ነገ ያሰብን መጨነቅ ሳይሆን ስለ ነገ ይክፋቱ ይበቃዋል። ስለዚህ ለኛ የሚያስብ አምላክ አለንና እንደማንኛውም ሰው ልናስብ እንደ መንፈሳዊ ሰው ግን ያው ተስፋ አምላክ ያለ ሰዎች በመሆን በመጽናናት ልባችን በዚህ ሊጽናና ሊደገፍ ያስፈልጋል። ስለዚህ ከጭንቀት ከመጨነቅ ልንወጣ ያስፈልጋል። እንበልጣለን እኔ ከተማዎች በልጣለሁ እኔ ካውቦች ለያለሁ እኔ እኮ በክርስቶስ ኢየሱስ በደሙ የተገኘው በመስቀል የተገኘው ሰው ነኝ ተራ ሰዎች አይደለንም። ስለዚህ እሱን አስበን እሱን ስናስብ ልጽናናለን እሱን ስናስብ መኖሪያችን እሱ እንደሆነ እንድናስብ ያደርገናል። መኖሪያ የዘላለም አምላክ ነው የዘላለም ክንዶች ካንተ በታች ናቸው ይላል ይነግረናል መጽሐፍ ቅዱስ። ስለዚህ መገንዘብ አለብን። ሁለተኛ መለየት ነው በቤተሰባችን መካከል እየፈጠረ ያለውን ተጽኖ መለየት ነው። ምንድነው እየፈጠረ ያለው ተጽኖ ምንድነው? አካላዊ ጤንነታችን ላይ ነው እየጎዳን ያለው ማለት ህመም ካለ ህክምና ማግኘት ምናልባት በአካል መድከም ከሆነ አቅም ጉልበት መሰብሰብ እንድንችል መንፈሳዊ ህይወታችን ላይ ነው ወደ ጌታ መቅረብ አቅቶን ነው ጥያቄ ኑሮን ነው ምንድነው መንፈሳዊ እርዳታ አለማ ማህበራዊ ግንኙነታችን ላይ ስለልቦናይ ስብዕና ውጥረትና ጭንቀትን ለማራገፍ ግንኙነታችን ተግባቦታችን ላይ ነው መግባባት ኮሙኒኬሽናችን ላይ ነው ኢኮኖሚን አቅም ባማከለ መኖር እንድንችል ኑሮን ለማሸነፍ ኢኮኖሚ ላይ ነው ያመጣብን ያለው ችግር ስሜታችን ላይ ነው ለቅናጫ ቁጡ ንዴታማ አርጎናል። ምናልባት ይሄ ነገር ብዙ ስራ ጫና መብዛት በኃይለኛ ጭንቀት ውስጥ መሆን ምናልባት በቂ የሆነ እንቅልፍ ረፍት አለመውሰድ ይሆን። ስለዚህ ረፍት መውሰድ እንድንችል በተለይ በዚህ ጊዜ ችግሮችን በጣም ቶሎ ከለየናቸው ቶሎ ችግሮችን ለመፍታት ስለሚረዳ ነው መለየት የሚያስፈልገን። በልጆች ላይ ነገ ስለመመጣበት ሲሪየስ ስለዚህ በዚህ ጊዜ ሚስ የባሏ ምንድነው ካሁን በፊት ይሄ ከመፈጠሩ በፊት የነበረው ህይወትና አሁን የተለወጠው ዲፕሬሽን ውስጥ ነገባው ተስፋ ቆርጦ ነው ያለው ሚስ መዛሪያ ምንድነው የስራ ጫና በዝቶባት ነው እሷ ሚስት ነች እናት ነች አስተማሪ ነች ምግብ አብሳይ ነች በቃ በተለይ ደግሞ እኛ ባሎች ደግሞ ለሚስቶቻችን ተጨማሪ ልጆች ነን። ይሄ ማምነውን ነገር ነው መናገረው ከተፈጥሯቸው አንፃር እኛ ለነሱ ተጨማሪ ልጆች ነን እና አምስተኛው መጽሐፌ ላይ ጥልቅ ግንኙነት የሚለው መጽሐፌ ላይ እዛ ላይ ጽፌዋለሁ አመስግኜ ጽፌዋለሁ ተጨማሪ ሶስተኛ ልጅ አርገሽ ስለምትንከባከቢን ብዬ ጽፌያለሁ ምክንያቱም ቴክር ስለሚያረጉ። ስለዚህ ብዙ ጫና ሲበዛባቸው የሚወዱትን ነገር ሊጠሉ ይችላሉ። ረፍት ባለማግኘት በጭንቀት ባለማግኘት መጥናጫ ጸባያቸው ንግግራቸው ሊቀየር ይችላል። ስለዚህ በዚህ ጊዜ ይህን ስናውቅ አንደርስታንድ አድርገን መረዳዳትና መደጋገፍ ባለብን ነገር ላይ መደጋገፍ እስቲ ረፊ ብሎ ረፍት መስጠት ለተኛት የምንችልበት እስቲ ኢነርጂዋ የምትሰበስብበት ባለምልክ እንደዚሁ ማድረግ የሚገባውን ነገር እንዲያደርግ ስፔስ መስጠት የጋራ ጊዜ ማብረን ከዛ ደግሞ የግል ጊዜ ደግሞ የየግል ጊዜ ደግሞ የሚኖርበትን ጊዜ እያደረግን አቀን ጉልበት በመሰብሰብ ችግሮችን ቶሎ ለመፍታት ነው። ሶስተኛው መፍትሄ ሐሳብ መደገፍ ነው። በእግዚአብሔር አምላክ ሉዓላዊነት መደገፍ ነው። በእግዚአብሔር ሉዓላዊነት እዚህ ላይ አንዱ የቤት ስራ እዚህ ላይ ነው። በዚህን ጊዜ በእግዚአብሔር ላይ ሉዓላዊነት መደገፍ የሚያስፈልገን ጊዜ ዮሳፍጥ ሰማ ይላል እግዚአብሔር ችግር እንዳለ ሰማ ጦርነት ሊገጥሙት እንደመጣ ሰማ ፈራ ይላል። ከዛ በኋላ ግን ፈራና ፊቱን ይፈልግ ዘንድ ወደ እግዚአብሔር ቀረበ ይላል። ከዛ በኋላ ስለ እግዚአብሔር ሲናገር የሚናገረው ነገር በጣም የሚገርም ቃል ተሰማላችሁ በጣም ደስ የሚል ፈርቶ የነበረ ወደ ጸጋው ዙፋን ቀርቦ ሲጸልይ ስለ አምላኩ በመረዳት ነው የሚጸልየው ዝም ብሎ አይደለም። ዮሳፍጥም ይላል ሁለተኛ ዜና ምዕራፍ 20 ቁጥር 5 ላይ ዮሳፍጥም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ እንዲህም አለ አቤቱ ያባቶቻችን አምላክ ሆይ በሰማይ ያለ አምላክ አንተ አይደለህምን? በምን ያለ ያባቶቻችን አምላክ ሆይ ከዛ በሰማይ ያለ አምላክ አንተ አይደለህምን ብሎ ፖዚሽኑን የት እንዳለ ያባቶቻቸው ወደ ኋላ ተመልሶ ከዛ ደግሞ ወደ አዛ የአዛብስ መንግስታት ሁሉ የምትገዛ አንተ አይደለህምን? የምትገዛ የምትቆጣጠር አንተ ነህ። ከዛ ኃይልና ችሎታ በእጅ ነው ሊቋቋም የሚችል የለም አምላካችን ወይ በዚህ ምድር የነበሩትን አዛብ ከህዝብ እስራኤል ፊት ያሳደርክ ለወዳጆች ለአብርሃም ዘር ለዘላለም የሰጣት አንተ አይደለምን እያለ ይናገራል። ቸነፈር እንዲህ በመጣ ጊዜ እንዲህ ያደርጋሉ ያልክ አንተ አይደለም? ጸሎት ሰማለሁ ያልክ አንተ አይደለምን? እያለ ያነሳዋል። ስለዚህ በዚህ ጊዜ እግዚአብሔር ለእናንተ ማን ነው?
ካም በፊት በተላየ በስብከት ተምራቸዋል በተላየ አንብባቸዋል ተላየ ነገር ሰምታ በዚህ አጣጥቂኝ በእንዲህ አይነት ችግር ጊዜስ እግዚአብሔር ለእናንተ ማን ነው? ስለዚህ ይሄ አምላካችን ላይ ልንደገፈው ምን ይችላል? ፍጥረትን የፈጠረና ፍጥረትን የሚቆጣጠር ተዋጊ ቀድሞ የሚወጣ ሁሉ ማድረግ የሚችል ኃይልና ችሎታ በእጁ የሆነ የሰማይ አምላክ የሆነ ያባቶቻችን አምላክ ነው። ሃሌሉያ። ስለዚህ አምላክ አልተለወጠም። ምንደገፈው አባት አለን፣ አምላክ አለን። ስለዚህ አባት እንደሌለው ሰው ማዘን፣ አምላክ እንደሌለው ሰው መቆዘም የለብንም። አባትና አምላክ ያለን ሰው ነን። ስለዚህ ይሄን ስነግራችሁ እንድታስቡ ምፈልጋችሁ ነገር ቢኖርኝ ምንድነው? በዚህ ጊዜ እግዚአብሔር ለእናንተ ማን ነው? በዚህ ጊዜ እግዚአብሔር ለእናንተ ማን ነው? አንደኛ ማንነቱ እግዚአብሔር ለእናንተ ማን ነው? ማንነቱ። ሁለተኛው የእግዚአብሔር ዓላማ፣ ዓላማው ምንድነው? በዚህ ጊዜ የእግዚአብሔር ዓላማ ምንድነው? ምክንያቱም እግዚአብሔር ዓላማ አለው። በዚህ ጊዜ አሁን ባለንበት ሁኔታ በቤተሰባችን ውስጥ የእግዚአብሔር ዓላማ ምንድነው? በቤተክርስቲያን ውስጥ ያለው ዓላማ ምንድነው? ኤርምያስ 29 ቁጥር 11 እንዲህ ይላል፣ ለእናንተ የማስባትን ሐሳብ ያውቃለሁ ይላል፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ እንጂ የክፉ ሐሳብ አይደለም ይላል። ስለዚህ በዚህ አስጨናቂ ጊዜ ምንድነው የእግዚአብሔር አጀንዳ በእኛ ቤት ውስጥ? ዓላማው ምንድነው? ምክንያቱም እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ ተጸልዩ። በእኛ ቤተሰብ እግዚአብሔር ምንድነው ዓላማው? ቤተሰብ ያለው ዓላማ፣ ቤተክርስቲያናችን ያለው ዓላማ፣ በምድራችን ያለው ዓላማ ምንድነው? ብናችሁ የእግዚአብሔርን ዓላማ እንድታስቡና እንድትጠይቁ። ከዚህ ጋር የእግዚአብሔር አቅርቦት፣ እግዚአብሔር አቅርቦት ያለው መባረክ የሚችል የራሱ መንገድ ያለው አምላክ እንዴት እንደሚመጣ እንዴት እንደሚባርክ እንዴት ማኖር እንደሚችል አታውቁም፣ ግን ያኖረናል። ክብር ለጌታ። ካልተጠበቀ ቦታ ካልተጠበቀ ሰው ባልተጠበቀ ሁኔታ እየባረከ የሚያስደንቅ የሚያኖር እስከዛሬም ያኖረን እሱ ነው። ወደፊትም ያኖረን የሰራው ጌታ እግዚአብሔር አምላካችን። ስለዚህ በዚህ ጊዜ እግዚአብሔር የራሱ አቅርቦት አለው ወገኔ። ከሰማፎች ተመልከቱ፣ አይዘሩም አያጭሩም እንዳለን። ስለዚህ ብዙ ትናንቶች የተረዳን ሰዎች ነን። ብዙ ትናንቶች በድል የተሻገርን ሰዎች ነን። ዛሬ ሊጥለን አይደለም፣ ዛሬም ሊሸከመንና ሊያስደንቀን ስለራሱ ምን መሰክረው ነገር እንድናተርፍ ጌታ ፈልጎ ነውና። የጌታ አቅርቦቱ ምንድነው ብላችሁ እንድታስቡ ፈልጋለሁ። ከዛ ቀጥሎ የእግዚአብሔር ተልእኮስ ምንድነው? በዚህ ጊዜ ውስጥ የእግዚአብሔር ተልእኮ ምንድነው? ሚሽኑ ምንድነው? የእግዚአብሔር ሚሽን አሁን ባለንበት ሁኔታ እግዚአብሔር አሁን ባለንበት ሁኔታ በእኛ ቤት ውስጥ ያለው ሚሽን ምንድነው? እናላለሁ ሳስተምር፣ አሁን በተለያየ ቦታ ሳስተምር፣ አንድ አሁን በዚህ ጊዜ ፕሪንሲፕል የምንለው በዚህ ጊዜ ያላስተማርንበት፣ በዚህ ጊዜ ያልጠቀምንበት፣ በዚህ ጊዜ ሰዎችን ያረዳንበት እውቀት፣ ትምህርት፣ ገንዘብ መቼም ይሆናል። በዚህ ጊዜ ካልጠቀምንበት፣ በዚህ ጊዜ ሰዎችን ካልደገፍንበት፣ በዚህ ጊዜ ሰዎችን ካልረዳንበት መቼ ነው የምንረዳበት? ስለዚህ ምንድነው የእግዚአብሔር ሚሽን? ምክንያቱም በእንዲህ አይነት ጊዜ እግዚአብሔር ብዙ መጽሐፍ ቅዱስ ላይ ስትመለከቱ እንደ ሕዝቅኤል ምዕራፍ 36 ቁጥር 11 ሕዝቅኤል 36 ቁጥር 11 እኔም እግዚአብሔር እንደሆንኩ ታውቃላችሁ ይላል። የበለጠ አምላክነቱን ለመግለጥ አምላክነቱን አውቆ ሰዎች ተጸጽተው እንዲመለሱ በንስሐ እንዲመለሱና ከሱ ጋር ያላቸው ግንኙነት እንዲታደስ የበለጠ አምላክነቱን እንዲታወቅ መግለጥ ክብሩ ታላቅነቱ ብቻውን ኃያል እንደሆነ መድኃኒት በሌለበት መፍትሄ በሌለበት ሰው ሁሉ በተርበተበት እሱ ብቻው መፍትሄ እንደሆነ ሰው ሁሉ ወደ እሱ እንዲመለስ እሱን እንዲመለከት ለማድረግ ለስሙ ምስጋና የምናመሰግንበትና ምን መሰክረው ነገር እንድናተርፍ ይወዶ ሊሆን ይችላል። ስለዚህ ወገኖቼ እግዚአብሔር ለእናንተ ማን ነው? ለቤተሰባችሁ ማን ነው? ይሄን እንድታስቡ እፈልጋለሁ። አራተኛ መረዳት ነው። መረዳት ከሚያጋጨን ጉዳይ ይልቅ ግንኙነታችን ወይም የትዳር አጋሮቻችን እንደሚበልጡ መረዳት መቻል አለ። በዚህ ጊዜ ከሚያጋጨን ከማግባባን ነገር በላይ ትዳራችን ይበልጣል። የትዳር ግንኙነታችን ይበልጣል። የትዳር አጋሮቻችን ይበልጣል። ከሚያጋጨን ብርና ቁሳቁስ፣ ንብረት፣ የተለያዩ ሀሳቦች፣ የኔ ሀሳብ የኔ ይሁን የሚሉ ነገሮች የትዳር አጋሮቻችን ይበልጣሉ ከሚያጋጭን ጉዳይ። ስለዚህ ከሚያጋጨን ጉዳይ የትዳር አጋሮቻችን ሲበልጥ ትዳራችን ሲበልጥብን ሌላው ያንስብናል፣ ሌላው ትንሽ ይሆንብናል፣ ሌላው መናቅ እንጀምራለን። መጽሐፍ ቅዱስ እኮ ብዙ ቦታ ላይ ይበልጣል ይበልጣል ይሻላል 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 የሚለው መጽሐፍ ቅዱስ ብዙ ቦታ ላይ አለ። የራሱን የቻለ ሰፊ ርዕስ ትምህርት ነው።
እንደመፈሳይቶ ከብርና ከወርቅ የሚበልጡ ብዙ ነገሮች አሉ። መጽሐፍ ቅዱስ ሲናገር እግዚአብሔርን መፍራት እንደሚበልጥ ከብርና ከወርቅ ከባለጠግነት ይልቅ እግዚአብሔርን መፍራት እንደሚበልጥ ይነግረናል። እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል ይላል። ምሳሌ 15 ቁጥር 16 እና 17 ላይ እግዚአብሔርን መፍራት ይበልጣል። እግዚአብሔርን በመፍራት በመታዘዝ መኖር ይሻላል። ሁከት ካለበት ብዙ መዝገብ ኑሮ ግን ሁከት ያለበት ከመሆን ይልቅ እግዚአብሔርን መፍራት ጋር ያለች ጥቂት ነገር ትሻላለች። እንደውም ሲያብሰው ምን ይላል? በጣም ሁላችን ድሮያ ሀገር ቤት ይያለ በጣም ምን ለነቀው የጎመን ወጥን ያነሳል። የጎመን ወጥ በፍቅር መብላት ይላል። የሰባን ፍሪዳ ጥል ባለበት ዘንድ ከመብላት ይሻላል። ጠብ ካለበት ጥል ካለበት ግጭት ካለበት ቤት እና ስጋ ብዙ ነገሮች ተሟልቶ ከሚበላበት ይልቅ የጎመን ወጥ በፍቅር ተስማምቶ ተቀባብሎ ፍቅር ይበልጣል ነው ባጠቃላይ። ፍቅር ይበልጣል ከቁሳቁስ ከሚበላ ከሚጠጣ በላይ ፍቅር ይበልጣል። ያው በጣም ደሞ ጽድቅ ለሚበልጥ ደሞ ይነጋል። በጽድቅ የሚገኝ ጥቂት ነገር በአመት ከሚገኝ ከብዙ ትርፍ ይሻላል። ትርፍ ያስፈልገናል ልናተርፍ እንችላለን። ግን በአመት ከሚገኝ ትርፍ ግን በጽድቅ የምትገኘው ጥቂት ነገር ይሻላል ይላል። ምሳሌ 16 ቁጥር 8 ላይ በጽድቅ የሚገኘው ይሻላል። ሌላው ለለፎና ቺንቃልን ገራቹ ከጠበኛ ሰው ጋር ቤት ውስጥ መቀመጥ ይለውን እንግዲህ አስቡት። በኳራንቲን ቤት ውስጥ ተቀመጡ ተብለናል። ስለዚህ ከጠበኛ ሴት ወይም ወንድም ከጠበኛ ሰው ጋር ቤት ውስጥ ከመቀመጥ በጣም መጽሐፍ ቅዱስ ምሳሌ 21 ላይ ቁጥር 9 ላይ ይናገራል። በቤት ማዘን መቀመጫ ከቤት ውጭ በቤት ማዘን መቀመጥ ይሻላል ይላል። ከዛ ደግሞ ቁጥር 19 በምድረ በዳ መቀመጥ ይሻላል ይላል። ምሳሌ 25 ቁጥር 24 ደግሞ ትሄዱ 25 ቁጥር 24 ደግሞ ትሄዱ በሰገነት ማዘን መቀመጥ ይሻላል ያ ከጠበኛ ሰው ከጨቅጫቃ ሰው ጋር ከነሰነዛና ዘው ጋር ከማይስማማ ሰው ጋር ከመኖር ከዛ ኢንቫይሮንመንት ይልቅ በኳራንቲን ከጠበኛ ሰው ጋር ከመቀመጥ በዚህ ጊዜ ይሻላል። ወጥቶ በበሽታው መያዝ ይሻላል። በሽታው ቢገለ ይሻላል ጂዴት እንዲከመውን ደም ሰሞኑን አንድ ቦታ ላይ ተንቀርባ አንድ ሰው ያለ ነበር። በሽታው ሳይገለን እርስ በርሳችን ልንገዳደል ነው እንዳሉት። በሽታው ሳይገለን እርስ በርሳችን ልንገዳደል ነው። አብሮ በመሆን ረጅም ጊዜ ፉል ታይም ሆኖ አብሮ በመቀመጥ ያለው አለመግባባት እና ጠብ አለመግባባት ሲኖር ጭቅጭቅ ሲኖር አስቡት። ቤቱ ኢንቫይሮንመንቱ ሰላም ሳይኖር ለኛም ለባለ ትዳሮች ይህን ጭቅጭቅ እየሰሙ ደግሞ ልጆቻችን ላይ የሚያመጣው ተጽዕኖ ስለዚህ ቤቱን ኢንቫይሮንመንት እንዲጠሉት ያደርጋቸዋል። ስለዚህ በኳራንቲን ቤት ውስጥ ከጨቅጫቃ ሰው ጋር ከመኖር ወጥቶ ለበሽታው ወይም ኳራንቲን መያዝ ይሻላል ብሎ ሊመርጥ ይችላል። ስለዚህ ወገኖች ይሄን ምነግራችሁ ምንድነው ኳራንቲን ወደ ኳራንቲ አርጋችሁ እንድትቀይሩ ሳይሆን አሁን እንደሚባለው ሳይሆን ይሄ ኢንቫይሮንመንት እንድንቀይረው ነው። ኳራንቲንን ወደ ኳሊቲ ታይም እንድንቀይረው ነው። ኳራንታይን ታይምን ወደ ኳሊቲ ታይም ቀይረን ይሄን የፍቅር የሰላም የአንድነት ጊዜ እንዲኖረን ነው። ስለዚህ ወገኖች የሚበልጠው ይብለጥ ከሚያጋጨን በላይ የሚበልጥ ብዙ ነገሮች አሉና ትልቁ ነገር ሪሌሽንሺፓችን ይብለ የትዳር አጋሮቻችን በእግዚአብሔር መልክና አምሳል የተፈጠሩ በመስቀል የተገኙ ውብ የሆኑ በደም የነጹ እህቶቻችንና ወንድሞች ባሎች አሉ። አፍቅረን ያገርባችሁ ያ የፍቅር ጊዜ አስቡት። የልጆች እናትና አባቶች ነን። ስለዚህ ሁሉ አስባችሁ የገባነው ቃል ኪዳን አስበን መመለስ ሲብለጥብን ትልቅ ሆኖ በልሱ ትልቅ ሲሆን ሌላው ነገር ያንስብናል። እንተዋለን እንንቀዋለን ያጋጨን ማለት እንጀምራለን። አምስተኛ መረዳዳት ነው። ከመቼውም ጊዜ በላይ እርስ በርስ መረዳዳት ነው። ከመቼውም ጊዜ በዚህ ጊዜ አንዳችን ለሌላው ከመንቀፍ ይልቅ መተቃቀፍ የሚያስፈልገን፣ ከማሳበብ ይልቅ መተሳሰብ የሚያስፈልገን፣ ከመፍረድና ከመክሰስ ይልቅ መካካስ የሚያስፈልገን አንዱ የሌላውን ፍላጎት ለመጠበቅ ስሜት ለመፈለግ ለመጠበቅ ምንጥርበት ምንረዳዳበት ካሁን በፊት ያላደረግነው ነገር አሁን ያየነውን ጉድለት ለመሸፈን ለመተባበር አብሮ ለመሆን በዚህ ጊዜ ከመቼውም ጊዜ በበለጠ መተባበር ያለብን መረዳዳት ያለብን ጊዜ አሁን ነው። የጨረስኩ ነው። የመጨረሻው ስድስተኛው መጠቀም ነው። መጠቀም አስቸጋሪ ሁኔታ ወደ መልካም አጋጣሚ በመለወጥ መጠቀም ነው። ይህን አስቸጋሪ ሁኔታ ወደ መልካም አጋጣሚ ለውጡት። አብረን የምንሆንበት አብረን የምንነጋገርበት አብረን ኳሊቲ ታይም የምናጠፋበት እርስ በርሳችን የምንደጋገፍበት በጣም እናሳልፍበት ሳይሆን በፍቅርና በጥበብ እናሳልፍበት ጊዜ በማድረግ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላልና እንተጋገዝ። ይህን መልካም አጋጣሚ አድርገን እንጠቀምበት። መጨረሻ ላይ
ችግሮችን መፈለግ ነው። እንደ ችግሮቻችን የሌሎችን ባለሙያ እርዳታ መፈለግ ነው። ብቻችን አንቸገር፣ ብቻችን አንሰቃይ። እኛ በጎደለ ነገር የሌላ ሰው ሙያ እውቀት ችሎታ ልምድ በመጠየቅ የሌሎችን ባለትዳሮች፣ የቤተክርስቲያን አገልጋዮችን፣ የቤተክርስቲያን አማካሪዎችን፣ የስነ ልቦና ባለሙያዎች፣ የጤና ባለሙያዎችን ከተለያዩ እንደ ችግሮቻችን የተለያዩ ሰዎችም ሙያ በመፈለግ በነሱ ሙያ እየተጠቀምን ትዳራችን ሪሌሽንሺፓችን በጋራ እንገንባ። እግዚአብሔር ይባርካችሁ። ጨርሻለሁ። ዶክተር ጌታ እግዚአብሔር እጅግ እጅግ አድርጎ ይባርክ። እንግዲህ አምሹር ጥያቄ የሚኖራቸው ወገኖች ይኖራሉ። ነገር ግን ከፓስተር አዘብ ጋር ሲተነጋገሩ ቅዳሜ ማታ የጥያቄ ምሽት ቢደረግ የሚል ነበር። በዛ ላይ አሁን ብዙ ተናግሯል። በጣም በጣም ትልቅ ነገር ነው ያፈሰስከው። እና ከዚህ በኋላ በሌላ ጥያቄ አንተን ከመያዝ ያንቀን ጥያቄ ያላችሁ ጽፉ፣ ያንቀን ቢጠይቁ አይሻልም? እንደ ተመቻችሁ ማለት ትንገት ምናልባት አንዳንድ ጊዜ ተሎ ጥያቄውን ጽፈው ካፍተላለፉ ጥሩ ነው፣ ተሰብስቦ መመለስ ይቻላል። አንዳንድ ጊዜ ትምህርት ሲማር ወዲያውን ጥያቄ ጠቃና ከዛ እንዳይጠፋቸው እድል ከመስጠት ብዬ ነው እንጂ ችግር የለም። በሚቀጥለው ጥያቄውንም ወደ ከተላከ እንትን ማድረግ ይቻላል። ተሰብስቦ አንድ ላይ ጥያቄዎችን እያነሳ መመለስ እንችላለን። እንደሚመቻችሁ እናንተ በቃ አሁን እንደው ላንድ ሁለት ለሶስት ጥያቄዎች ጊዜ እንስጥ። እሺ እሺ ወገኖቼ፣ እግዚአብሔር በጣም በጣም ብዙ ፕራክቲካል የሆኑ ይሄ ቲዮሪ አይደለም፣ ምንም ቲዮሪ የለበትም። ይሄ ፕራክቲካል ነው። በህይወታችን በየጊዜው እንትን የምናልፍበት የምንኖርበት ነው። እና ለዶክተር ሙላቱ ጥያቄ ካላችሁ አንድ ሁለት ሶስት ጥያቄ እንወስዳለን። ኦልሬዲ ብዙ ተናግሯል እና እንድናደክሞ አንፈልግም። ነገር ግን ጥያቄ ካላችሁ አንድ ሁለት ሶስት ጥያቄ እንወስዳለን። ጥያቄ አላችሁ? አይ ጥሩ ነው። ከሌለ በቃ እንጠብቃለን። ዶክተር በጣም we appreciate you። እግዚአብሔር እጅግ አድርጎ ይባርክ ቤቴን፣ ህይወቴን፣ ትዳሬን ይባርክ። እግዚአብሔር ያጽና፣ በጣም ፍሬያማ ያድርግ። በጣም ፕሮዳክቲቭ የሆነ ሐሳብ ትምህርት እዚህ ነው የምትሄደው። ለብዙዎች ኦልሬዲ በረከት ሆኗል ሆነሃል። ለወደፊት ደግሞ ጌታ ለበረከት ያድርግ። ተባረክ ወዳጄ፣ እግዚአብሔር ይባርክ። እንግዲህ እንጸልይልሃለን። ነገ ማታ ደግሞ እንደ ጌታ ፈቃድ እንገናኛለን። አንተ በልበደና እደር፣ እኛ ወደ ጸሎታችን እንሄዳለን። እሺ፣ አጭር ጸሎት ጸልዬ ልውጣ። Please. Hallelujah. በዘላለም ዙፋን ላይ ተቀምጠ ያለ የሰራዊት ጌታ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። በእንዲህ አይነት ሁኔታ ሁነን ጌታ እግዚአብሔር ሆይ እንድንማር እድል የሰጠን ጌታ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር አምላካችን ሆይ ተስማምተን እንጸልያለን። በዚህ ጊዜ በብዙ ችግር ውስጥ ያለ ቤተሰብ
ጌታ እግዚአብሔር አላት ግራውንድ ያገኘ ዛሬ በጌታ በኢየሱስም የጠላትን ስራ እናፈርሳለን። በጌታ በኢየሱስ ክርስቶስም የጠላትን ከበባ እናፈርሳለን። ትዳርን በማፍረስ ቤተሰብን በመበተን ቤተክርስቲያንን ለማዳከም ማህበረሰቡን የክርስቲያን ያለው የአቋም ያለ የትዳርና የቤተሰብ አቋም እንዳይኖር ለማፈራረስ የወጣ የጠላትን ተልኮ በጌታ በኢየሱስ ክርስቶስ ማፈራረሳለሁ። በናዝሬቱ በጌታ በኢየሱስም የጠላት ስራ ይፈረሰ ይሁን። እግዚአብሔር አምላካችን ደግሞ እንጸልያለን አሁን ያለው ሁኔታ እንድትቀየር እግዚአብሔር አምላኩ አሁን ያለው ሁኔታ ጌታ እግዚአብሔር አምላኩ በሰላም እንድታሻግረን በቃ ብለ ከላይ ከሰማይ እንድትመጣና እግዚአብሔር ወደ እያንዳንዳችን ቤት እንድትመጣ በጌታ በኢየሱስ ስም እኔ ጸልያለሁ። እግዚአብሔር አምላኩ በተለያየ ቻሌንጅ ያሉ ባለመግባባት ያሉ እግዚአብሔር አምላኩ ከብዙ ከሚያጋጫቸው በላይ የትዳር አጋሮቻቸው እንደሚበርቱ በይቅርታና በመተቃቀፍ ጌታ እግዚአብሔር አምላኩ ችግሮቻቸውን በመፍታት ሰላምና አንድነት እንዲኖራቸው በኢየሱስ ክርስቶስ ስም እጸልያለሁ። የሚረዳ ጸጋ እንድትሰጣቸው ጌታ የሚሸነፍ አጥፍቻለሁ ተሳስቻለሁ ይልቦና እንድትሰጣቸው እግዚአብሔር አምላኩ በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ያደገ የሚመጣ ነገር እንዳይኖር ምሬት ወደ ንዴት ንዴት ወደ ቁጣ ከቁጣ ጮትና ስድብ ያለ እንዳይቀጥል በጌታ በኢየሱስ ክርስቶስ ሙስጠኛው ልባቸው እንድትነካና በመንፈስ እንድትለውጣቸው በቃል ጉልበት እንድትነካቸው በአምሮ መንፈስ መታደስ እንዲሆንላቸውና የታደሰ አምሮ እንዲኖራቸው የተለወጠ ልቦና እንዲኖራቸው ቤታቸው ሰላም እንዲመለስ በኢየሱስ ስም እጸልያለሁ። የግንኙነታቸው ጤናማነት እንዲመለስ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላኩን የበለጠ ሪሌሽንሺፓቸው ለመጥራት የበለጠ እንዲነሳሱ እግዚአብሔር አምላኩን በዚህ ጊዜና ሰዓት ክፉ የሆነ ምርጫና ውሳኔ እንዳይወስኑ ነገሮቻቸውን በቃልህ እንዲያዩና ራሶቻቸውን አይተው አንዱ ለሌላው በመሸነፍ ጌታ እግዚአብሔር አምላኩን ማሸነፍ እንዲችሉ ጸጋ እንዲበዛላቸው ተስማምተን ጸለይ። ስለነበረን ጊዜ ሁሉ እናመሰግናለን። ስለረዳን እርዳታ ካንተ ዘንድ ስለሆነልን እናመሰግናለን። ክብር ሁሉ በሰማይ በምድር ላንተ ይሁን በጌታችን በኢየሱስ ስም አሜን። ተባረኩ። አሜን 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 ዶክተር አሜን። እግዚአብሔር ጅግ አድርጎ ይባርክ አንተንም በዘመኔ በጤና እንደዚሁም ደግሞ በጉልበት በፌቨር እግዚአብሔር ይባርክ። እግዚአብሔር አምላክ በሄም በረከት ባንተ ብቻ ሳይሆን በቤቴ ላይ በልጆቼ ላይ እግዚአብሔር ያድርግ። እግዚአብሔር አምላክ በመድረክ ላይ ያድርግ። ባንተ ኢንፍሉዌንስ ስፌር ላይ እግዚአብሔር ይሄንን ያድርግ። ዓለም እግዚአብሔር ይባርክ። ጌታን ይጋርገን እና መሰግናለን። የዛሬው ምሽት እዚህ ላይ እንቀርሳለን። ጋንቴን እንግዲህ ነገ እንገናኛለን። እኛ እዚህ ያለነው ገና ወደ ጸሎት እንሄዳለን እና ስባልን በርታ። ጌታ እግዚአብሔር ያበርታ። አሜን። ተባረኩ። ባይ ተባረክ። ደህና ደር ወዳጄ። ወገኖቼ እግዚአብሔርን ይጋርገን እና መሰግናለን። ይሄ የመጣው ትምህርት የቤተሰብ እንግዲህ እያንዳንዱ ቤት እንዴት እንደምኖር የራሱን ጉዳይ ያውቃል እና ስለዚህ በዛ አይነት እግዚአብሔር አምላክ ደግሞ በየጊዜው በተለያየ መንገድ ሁኔታችንን በሚመለከት ትምህርት እያመጣ ያስተምረናል። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ወደ ጸሎት እንሄዳለን። ዛሬ ማታ በጸሎት የሚመሩ ወንድማችን አምዴና ወንድማችን አበራ ናቸው እና እነሱ ለነሱ ጊዜውን አሳልፈ ይሰጣሉ። ወንድሜ አምዴ አቤት ፓስተር። እሺ ጌታ እግዚአብሔር እጅግ አድርጎ ይባርክ። ተረከበው እንግዲህ። አሜን። የእግዚአብሔር ጸጋና ሰላም ይብዛላችሁ። አንድ ቃል አነብና አብረን ጸልያለን። መዝሙር 102 በቅንፍ 103 ላይ ምን ይላል? ቁጥር 7 ለሙሴ መንገዱን አስተዋወቀ ለእስራኤል ልጆችም አደራረጉን ይላል። ዛሬ እግዚአብሔር አምላክ ስለተናገረን በነገር ሁሉ እግዚአብሔር ይባረክ። ላችንም አብረን ጸልያለን። ሰማይ ዙፋንህ ምድር መረገጫ የሆነች የዘላለም አምላክ እግዚአብሔር ሆይ ስለነበረን ጊዜ ስለድንቅ ጊዜ ስለታላቅ ጊዜ እግዚአብሔር ሆይ ስምህ ይባረክ።
በእውነት እግዚአብሔር ሆይ ይሄን ጊዜ ስለሰጠህን በዚህ ጊዜ ውስጥ ደግሞ ለህዝብ የሚያስፈልገውን እውነተኛውን ነገር ትክክለኛውን ነገር እግዚአብሔር ሆይ ስላስተማርከን ስም ይባረክ። ለህዝብ የምትጠነቀቅ ስለህዝብ ግድ የሚል ስለልጆች የምትራራ እግዚአብሔር አንተ ነህና ጌታ ሆይ ስለመጣው ድንቅ ቃል ስለመጣው ትምህርት በኢየሱስ ክርስቶስም በሰማይና በምድር ክብር ላንተ ይሁን። እግዚአብሔር ሆይ ቃል ያካፈለንን ወንድማችንንም አንተ በሰማይና በምድር ባርከው ባርከው ዘመኑ ሲወጡ ትዳሩ ልጆች ሁሉ መባረክ ከምትችል መጎብኘት ከምትችል መዳሰስ ከምትችል ከአንተ የተነሳ በኢየሱስ ክርስቶስም እየተባረከውን እግዚአብሔር ሆይ ቃል እውነት ነውና ዛሬ ደግሞ ምን ማድረግ እንደሚገባን እንዴት መሄድ እንደሚገባን በቃል ወደኛ መጣልና እባክህ የዘላለም አምላክ እግዚአብሔር ሆይ በዚህ እውነት እንድንኖር በዚህ እውነት ጸንተን እንድንቆም እስከመጨረሻው ድረስ እንድንሄድ ትረዳን ዘንድ ታግዘን ዘንድ አቅምና ጉልበት ተሆነን ዘንድ እግዚአብሔር ሆይ እንለምንሃለን። እግዚአብሔር ሆይ ቃልህን አገኘሁት በላሁት ይላል ባሪያህ። ቃልህ እውነት ነው። በሰው ውስጥ የሚፈጥረው በሰው ውስጥ የሚያደርገው ነገር አለ። ቃልህ ሰውን ከሁሉ ነገር ውስጥ ያወጣል፣ ከአዘቅት ያወጣል፣ ከሸለቆ ያወጣል፣ ከገባንበት ማጥም ያወጣል። አምላካችን እግዚአብሔር ሆይ ህዝብን የምታውቅ አንተ ነህ። የህዝብን ችግር የህዝብን እግዚአብሔር ሆይ ጥያቄ የምታውቅ አንተ ነህ። በጌታ በኢየሱስ ክርስቶስም እግዚአብሔር በእያንዳንዱ ህይወት ላይ የማንነት ታላቅነት ተገልጦ ህዝብህን እግዚአብሔር ሆይ ወደ አንተ ነገር ውስጥ ታስጠጋው ዘንድ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ ቃልህ የማይሰራው ምንም ነገር የለም። ቃልህ ይለውጣል፣ ቃልህ ይቀይራል፣ ቃልህ እግዚአብሔር በእኛ ውስጥ እምነትን ይፈጥራል። ቃልህ አንተን እንድናይ እንድንመለከት እንድንሄድ ያደርገናል። በመንገድህ በሐሳብህ በእቅድህ በዓላማ እንድንሄድ ያደርገናል። እባክህ እግዚአብሔር ሆይ በምንሰማው ቃል በምንሰማው እውነት ሰማይና ምድርን በፈጠረው ቃልህ መኖር እንድንችል በዛው መሄድ እንድንችል ጸጋህን በኢየሱስ ክርስቶስ ስም አብዛልን። እግዚአብሔር ሆይ አንተ አንተ ነህና በአንተ ላይ ተደግፈን በአንተ ላይ ታምነን ሁለንተናችንን ጥለን በዘመናችን ሁሉ እንድንሄድ የዘላለም አምላክ እግዚአብሔር ሆይ አንተ እርዳን። ጌታ ሆይ እናንተ ደካሞች ሸክማችሁ የከበደባችሁ ሁሉ ወደ እኔ ኑ ብለሃል። ሁላችንም ደካሞች ነን። ብዙ ነገር ያደከመን እግዚአብሔር ሆይ ነገር ግን እስከ ድካማችን ወደ አንተ ስንመጣ እስከ ድካማችን የማትተውን ጌታ ከድካማችን የምታወጣን ወደ አንተ ሐሳብ ወደ አንተ ፍቃድ ወደ አንተ ዓላማ ወደ አንተ ክብር ውስጥ ህዝብህን ማስገባት የምትችል ጌታ በኢየሱስ ክርስቶስ ስም ህዝብህን እግዚአብሔር ሆይ ወደ አንተ ማንነት ውስጥ አስገባው። የሚቋቋመን የሚገዳደረን ሁሉ ካንተ የተነሳ በኢየሱስ ስም የተመታ ይሁን። የዘላለም አምላክ እግዚአብሔር ሆይ አንተ ነህና አንተን በማወቅ አንተን በማክበር እግዚአብሔር ሆይ ካንተ ጋር በመጠጋት አንተን በመፈለግ በዘመናችን እንድንሄድ እርዳን። ሁሉ ካንተ የተነሳ ቀላል ነው። ሁሉ ካንተ የተነሳ እግዚአብሔር ሆይ ምናምንቴ ነው። በቃልህ እግዚአብሔር ሆይ ሁሉ መርታት እንድንችል የቃልህን እግዚአብሔር ሆይ ታላቅነት በልቦናችን ውስጥ አንተ ጻፎ ችግርና መከራ ሲመጣ እግዚአብሔር ሆይ ነገራቶች ሁሉ ከፊት ለፊታችን ሲመጡ አንተን በማየት መሻገር እንደምንችል አንተን በማየት ከሁሉ መውጣት እንደምንችል አንተን በማየት እግዚአብሔር ሆይ መዝለን እንደምንችል አውቀን እግዚአብሔር ሆይ በዛ እውነት እንድንሄድ ትረዳን ዘንድ በኢየሱስ ስም እለምንሃለሁ። በቃልህ ቅጥሩን ዘላለሁ ብሏል። በቃልህ እግዚአብሔር ይዘለላል፣ የማይዘለል የለም። መከራ ይዘለላል፣ ችግር ይዘለላል፣ ያሁኑ ነገር ይዘረላል። የምናየው ነገር የምንሰማው ነገር ሁሉ የከበበን ነገር ሁሉ ከቃልህ የተነሳ ይዘለላልና
አምላካችን እግዚአብሔር ሆይ ቃሌ በውስጣችን ፍሬን አፍርቶ ቃሌ በውስጣችን ስርን ሰዶ ሁሉም መዝለን እንድንችል ማለፍ እንድንችል እግዚአብሔር ያቺ እጅ ትርዳን ሚቋቋመን ሚገዳደረን ሁሉ በኢየሱስ ስምና ስልጣን ይነቀል። ዛሬ በተለያየ ችግር ሳይሉ ቤተሰቦች ለጥያቄያቸው መስያጡ ቤተሰቦች ከሰማይ አምላክ ከእግዚአብሔር የተነሳ በኢየሱስ ክርስቶስን ነገራቸው ይፈታ። እግዚአብሔር በኢየሱስ ክርስቶስን በቤተሰማከል ያለ ችግር ያለ እግዚአብሔር ጥያቄ ያልተፈታ ነገር አይሆንም የምንለው ነገር ከሰማይ አምላክ ከእግዚአብሔር የተነሳ በኢየሱስም ይፈታ። እግዚአብሔር ሆይ እንጸልያለን ይህንን ኮሮና ቫይረስ ማጥፋት የምትችል ማስወገድ የምትችል ነገራቶችን ሁሉ ዳር ማድረስ የምትችል አንተ ነህና ጌታ ሆይ በኢየሱስ ክርስቶስም ለሰው ማይቻል ላንተ ይቻላልና ለሰው ሁሉ አይቻልም። የሰው ዕውቀት የሰው ጥበብ የሰው ገንዘብ የሰው ማንነት ውስን ነውና ውስን ያለውን ጌታ ችሎታ ያለ ጌታ በኢየሱስ ክርስቶስም ይሄንን ቫይረስ ከምድር ሁሉ ትነቅል ዘንድ በኢየሱስ ስም እንለምናለን። በዚህ ደቂቃ ደግሞ የዘላለም አምላክ እግዚአብሔር ሆይ ከዚህ ቫይረስ የተነሳ ብዙዎች በስቃይ ውስጥ አሉ። ብዙዎች በማጣት ውስጥ አሉ። ብዙዎች በሆስፒታል ውስጥ አሉ። ማንም ሊደርስላቸው አይችልም። ውስንነት የሌለ ጌታ በሁሉ ቦታ መድረስ የምትችል ሁሉም መርሳት የምትችል ማስወገድ የምትችል ታላቁ የአብርሃም የይስሐቅ የያዕቆብ አምላክ ዛሬ የኛ አምላክ እንጠራሃለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ከጭንቀታቸው አንተ ፍታቸው፣ ካሉበት ነገር አንተ ፍታቸው፣ ካሉበት በሽታ እግዚአብሔር ሆይ ካንተ የተነሳ በኢየሱስ ክርስቶስ ስም ይነሱ። በሽታቸው ከውስጣቸው ይነቀል በኢየሱስ ስም ይነቀል በኢየሱስ ስም ይነቀል። ይህ በሽታ በኢየሱስ ስም ይነቀል። አምላካችን እግዚአብሔር ሆይ አንተን የማያውቁ አሉ። መንገድህ አይታወቅም። እንዴት ወደ ሰው እንደምትመጣ አንተ አይታወቅም። እግዚአብሔር ሆይ በዚህ መንገድ ወደ ቤት ልታመጣቸው የምትፈልጋቸው ሰዎች ካሉ እግዚአብሔር ሆይ አንተ ታውቃለህና በኢየሱስ ክርስቶስም በሚገባቸው መንገድ ተናግረ ወደ ቤት ታመጣቸው ዘንድ በእነርሱም ላይ እጅን ተዘረጋ ዘንድ ክንድን ተዘረጋ ዘንድ ካሉበት ስቃይ ካሉበት ጭንቀት ካሉበት ሁከት ካሉበት ግራ መጋባት ካሉበት ማጣት ካሉበት እግዚአብሔር ከበባ ካሉበት ውጥረት በኢየሱስ ክርስቶስም አንተ ታደናቸው ዘንድ ትታደጋቸው ዘንድ እንለምናለን። የዘላለም አምላክ እግዚአብሔር ሆይ በኢየሱስ ክርስቶስም በጥፋት ላይ ያሉ በተለያየ ነገር ውስጥ ያሉትን ታስባቸው ዘንድ ወደ መንገድ ትመራቸው ዘንድ ወደ እውነት ትመራቸው ዘንድ እግዚአብሔር ወደ አሳብ ታመጣቸው ዘንድ በኢየሱስም እንለምናለን። አምላካችን እግዚአብሔር ሆይ ማንም ለማንም አይደርስም፣ አንተ ግን ትደርሳለህ። በጭንቅ ጊዜ ደራሽ አንተ ነህ። በቃል ላይ እግዚአብሔር ሆይ እግዚአብሔር እንዲህ ይላል ስለ ችግረኞች ጮህ ስለ ድሆች መከራ አሁን እነሳለሁ በላዩም ላይ ይገለጣሉ ተብሎ በቃል ላይ ተጽፏል። በሰው ችግር ላይ በሰው መከራ ላይ በሰው ጭንቀት ላይ በሰው ውከት ላይ በሰው መግራ መጋባት ላይ መገለጥ የምትችል እግዚአብሔር በማዕከል ገብተ ልዩነት መፍጠር የምትችል ማስወገድ የምትችል የሰውን ችግር ከሰው ላይ ማንሳት የምትችል አንተ ነህና እግዚአብሔር ሆይ አቤቱ ጌታ ሆይ እንጸልያለን። በኢየሱስ ክርስቶስ ስም ክንድ ጣልቃ ትግባ። በኢየሱስ ክርስቶስ ስም ክንድ ጣልቃ ገብታ አቤቱ ጌታ ሆይ በተለያዩ ነገር ውስጥ ያሉትን ሁሉ አንተ እግዚአብሔር ከገቡበት ነገር ታወጣቸው ዘንድ በኢየሱስ ስም እንለምናለን። እግዚአብሔር ለጊዜዎች ደግሞ እባክህ የልቦና አይኖቻችንን አብርተህ አንተን በማየት እንድንሄድ አንተ ከሁሉ በላይ እንደሆንክ
አንተ ከምንሰማው በላይ እንደሆንክ ከምናየው በላይ እንደሆንክ ከከበበን በላይ አንተ የበላይ እንደሆንክ አንተ ሁሉን እንደምትችል አንተን ማንም እንደማይረታ አንተ ረቺ እንደሆንክ አንተ እግዚአብሔር ሆይ ታላቅ እንደሆንክ እንድናውቅ መረዳታችንን ታሰፋልን ዘንድ መረዳታችንን እግዚአብሔር የበለጠ ታደርግልን ዘንድ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር በዚህ በችግር ጊዜ በከበባ ጊዜ ብዙ የምንሰማው ድምጽ አለ። የሚያውቅ የሚያስጠንቅ ግራ የሚያጋባ ስፍራን የሚያስለቅቅ ዛሬ ወይ ስፍራችንን ለቀን በማይገባን ቦታ እንድንሆን ሊያደርገን የሚችል ብዙ ነገር አለ። እባክህ ቃል እውነት ነው። በጎቼ ድምጽን ይሰማሉ ይላልና አንተም ብቻ በመስማት እንድንሄድ አንተም ብቻ ሰምተን ለአንተ በመንበርከክ አንተም በመፈለግ አንተም በመሻት ካንተ ጋር እግዚአብሔር ህብረታችን የበለጠ ተጠናክሮ እንዲሄድ እባክህ እግዚአብሔር ህዝብህን እርዳን። አምላካችን እግዚአብሔር ሆይ በቤት መኖራችን የበለጠ አንተን እንድናውቅ ማንነትህን እንድናውቅ ችሎታህን እንድናውቅ ኃይልህን እንድናውቅ አንተ እውነተኛ ጌታ እውነተኛ ዳኛ እውነተኛ ረቺ ማንንም የማይቋቋም አምላክ እንደሆን አውቀን እንድንሄድ በኢየሱስ ክርስቶስም እርዳን። እግዚአብሔር ሆይ አንተ ከሁሉ በላይ ነህ። አንተ ከማንም በላይ ነህ። ከምንሰማው በላይ ነህ። ከምናየው በላይ ነህ። ከገጠመን በላይ ነህ። ከሚሆንብን በላይ ነህ። እግዚአብሔር አንወጣም ከምንለው በላይ አንተ የበላይ ነህ። እባክህን እንለምናለን እግዚአብሔር ሆይ የልቦና አይኖቻችንን አንተ ክፈተው። መረዳታችን እግዚአብሔር ሆይ ከቀን ወደ ቀን እየጨመረ እንዲሄድ ከቀን ወደ ቀን እግዚአብሔር ሆይ አንተን በማወቅ አንተን በመፍራት አንተን በመፈለግ እንድንሄድ እግዚአብሔር ሆይ እርዳን። በሁሉ ላይ እንድንጸና በሚገጥመን ነገር ላይ በሚሆንብን ነገር ላይ በምንሰማው ነገር ላይ አንተ እንደሆን አውቀን ሰንተን እንድንቆም እግዚአብሔር ሆይ ለልጆችህ ብርታትና ጉልበትን አንተ ስጠን። የሚያውከን ነገር ሁሉ በኢየሱስ ክርስቶስ ስምና ስልጣን ፈጽሞ ይጠረግ። በሕዝብህ ሕይወት፣ በሕዝብህ ኑሮ፣ በሕዝብህ ትዳር፣ በሕዝብህ ኢኮኖሚ፣ በሕዝብህ ጤንነት ላይ የወጣ ማንኛውም ነገር በኢየሱስ ስምና ስልጣን ይነቀል። በሽታ በኢየሱስ ስም ይነቀል። በሽታ በኢየሱስ ስም ይነቀል። በኢየሱስ ስምና ስልጣን ይነቀል። ከዚህ ስም ፊት መቆም የሚችል ማንም የለም። ምንም አይነት በሽታ ይሁን እግዚአብሔር ላይ መኖር አእምሮአችን ከፍ ያለ በሽታ ይሁን ለአእምሮአችንም እግዚአብሔር ሆይ ዝቅ አድርገን የምናስበው ይሁን በኢየሱስ ስምና ስልጣን ይነቀል። ህዝብ እግዚአብሔር የሚጠነቅበት በኢየሱስ ስም ይነቀል። ይህን ህዝብ እግዚአብሔር ካንተ የተሰጠ አይደለም በኢየሱስ ስምና ስልጣን ይነቀል። እግዚአብሔር ህዝብን ግራ የሚያጋባ በኢየሱስ ክርስቶስ ስምና ስልጣን ይወገድ። በኢየሱስ ስምና ስልጣን ይወገድ። በኢየሱስ ስምና ስልጣን ይወገድ። አምላካችን እግዚአብሔር ንጉሳችን እግዚአብሔር እንለምንሃለን እንማጸናለን። ባሪያ እንዳለን እግዚአብሔርን እንወቅ አውቀነው እንከተል እንዳለ እንድናውቅ እርዳን። ማንነትህን እንድናውቅ ቸርነትህን እንድናውቅ በጎነትህን እንድናውቅ ኃያልነትህን እንድናውቅ አንተ ስለኛ እንደምትሰለፍ ስለኛ እንደምትቆም ስለኛ ግድ እንደሚልሽ እግዚአብሔር ሆይ እንድናውቅ በኢየሱስ ክርስቶስ ስም እርዳን። አምላካችን እርዳን አውቀን እንድንከተል አውቀን እንድናመልክ እንድንሰግድልህ አንተ ከማንም በላይ እንደሆን
አንተ እግዚአብሔር ሆይ ታላቅ እንደሆን ላንተ ሁሉ ቀላል እንደሆነ ላንተ ሁሉ እንደምቻል ባንተ ዘንድ ሁሉ ምላምንት እንደሆነ እግዚአብሔር አውቀን እንድንሄድ በኢየሱስ ስም እርዳን። ዘመናችን ባንተ ይሞላ፣ ህይወታችን ባንተ ይሞላ። እግዚአብሔር የዘላለም አምላክ እግዚአብሔር ሆይ በዓለም ላይ የተሰራፋውን ደግሞ እየተስፋፋ ያለውን ቫይረስ በሰሜን በደቡብ በምስራቅ በምዕራብ በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ስም ይነቀል። በኢየሱስ ክርስቶስ ስም እና ስልጣን ይነቀል። ይህ ስም እግዚአብሔር ሆይ የክፋትን ጉልበት ያደርቃልና ማንኛውንም ነገር ይነቅላልና በኢየሱስ ክርስቶስ ስም እና ስልጣን ይነቀል። እግዚአብሔር ሆይ ምድራችንንም በፊት እናቀርባለን። በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር ሆይ በምድራችን ስልጣን የፈጣቸውን ሰዎች በኢየሱስ ክርስቶስ ስም አንተ ከነሱ ጋር በመሆን እግዚአብሔር በሚገባ እንዲሄዱ ትረዳቸው ዘንድ ታግዛቸው ዘንድ የዘላለም አምላክ እጅ በእነርሱ ላይ ትሆን ዘንድ ከክፉ ትጠብቃቸው ዘንድ በኢየሱስ ስም እንለምናለን። እግዚአብሔር ሆይ አንተ በምድራችን እለፍ። በደቡብ በሰሜን በምስራቅ በምዕራብ አንተ እለፍ። ማንኛውም እግዚአብሔር የምድራችንን እያስቀነቀ ያለው ህዝባችንን እያስቀነቀ ያለው ህዝባችንን ግራ እያጋባ ያለው ህዝባችንን እግዚአብሔር ሆይ ሰላምን እየነሳ ያለው ይሄ በሽታ በኢየሱስ ክርስቶስ ስም በምድራችን ይምከን። ካንተ የተነሳ በኢየሱስ ክርስቶስ ስም ፈጽሞ ይጥፋ። ካንተ የተነሳ ፈጽሞ እግዚአብሔር ሆይ በምድራችን እግዚአብሔር ሆይ ፈጽሞ እንዳይከናወን እንጸልያለን። እንለምናለን እግዚአብሔር በዙፋን ስር ሆነን ወደ እኔ ጩህ ብለሃል፣ ወደ አንተ እንጮሃለን። ወደምትሰማው ሰምተህ ወደምትመልስ ድንቅ ወደምትሰራ ሁሉ በሁሉ ወደ አንተ እንጮሃለን። በምድራችን ያለውን ነገር የምታውቅ አንተ ነህ። የህዝባችንን ነገር የምታውቅ አንተ ነህ። አምላካችን እግዚአብሔር፣ አባታችን እግዚአብሔር አንተ ጣልቃ ግባ። ለዚህ ህዝብ ያለው አንተ ነህ። ድጋፉ አንተ ነህ። አለኝታው አንተ ነህ። መከታው አንተ ነህ። ይህ ህዝብ ያለ አንተ ማንም የለው። በኢየሱስ ክርስቶስ ስም የምድራችን መከራ ይወገድ። በኢየሱስ ክርስቶስ ስም የህዝባችን ችግር ይወገድ። በኢየሱስ ክርስቶስ ስም በህዝባችን ላይ የወጣው ይህ በሽታ ይወገድ። አምላካችን እግዚአብሔር ሆይ አደራረጉን ለእስራኤል አሳየላ። ህዝባችን ምን ማድረግ እንዳለበት እባክህ እግዚአብሔር ሆይ አንተ አሳየው። ህዝባችን ላንተ ይንበረከክ ዘንድ ላንተ ይሰግድ ዘንድ አንተን ያመልክ ዘንድ የህዝባችንን ልብ የህዝባችንን አእምሮ እግዚአብሔር ሆይ አንተ ለውጥ። በአፍሪካ እግዚአብሔር ሆይ አንተ ክንድህን ዘርጋ። ለአፍሪካ ያለህ አንተ ነህ። ለዚህ እግዚአብሔር ሆይ ችግር ለሞላባት አገር ያለህ አንተ ነህ። በኢየሱስ ስም እጅህን ዘርጋ። የዚህ በሽታ እግዚአብሔር ሆይ ኃይል ካንተ የተነሳ በኢየሱስ ስም ይክሰም። ካንተ የተነሳ በኢየሱስ ስም ይጥፋ። እግዚአብሔር አምላካችን ሆይ አንተ ነህና አንተ ድንቅ ነህና በድንቅ አሰራር በአፍሪካ ውስጥ ተመላለስ። ማንኛውም አጋንንት አሰራር፣ የዘንዶ አሰራር፣ የባቡ አሰራር፣ የጊንጡ አሰራር ከዚህች አገር በኢየሱስ ስምና ስልጣን ይነቀል። አስማተኞች፣ መተተኞች፣ አጋንንት ሳቢዎች በኢየሱስ ክርስቶስ ስም ስራቸው ይፍረስ። እቅዳቸው በኢየሱስ ስም ይፍረስ። አላማቸው በኢየሱስ ስም ይፍረስ። የህዝቡን ልብ እግዚአብሔር በተለያየ አይነት መንገድ ያዘ። በኢየሱስ ክርስቶስ ስምና ስልጣን ይነቀል። ለዚህች ምድር እግዚአብሔር ሆይ በኢየሱስ ክርስቶስ ስም ብርሃን ይብራ። በዛች አገር ብርሃን ይብራ። ብርሃን ይብራ። ጨለማ በኢየሱስ ስም ይወገድ። እግዚአብሔር የዘላለም አምላክ ስለምታደርገው ነገር ሁሉ እናመሰግናለን።
ስለምትሰራው ስራ ሁሉ እናመሰግናለን። ጌታ ሆይ በቃሌ ላይ እንደምለው ለሙሴ አደራረጉን አስተዋቀ ለእስራኤል ልጆች ደግሞ አደራረጉን ይላል። እግዚአብሔር ሆይ እንግዲህ ለሙሴ መንገዱን ያስተዋቀ አንተ ነህና እኛም ዛሬ በሰማነው እውነት በሰማነው ቃል በዛው መንገድ እንድንሄድ በዛው ሐሳብ እንድንሄድ በዛው እውነት እንድንሄድ እግዚአብሔር እርዳን። የዘላለም አምላክ እግዚአብሔር እርዳን። ምን ማድረግ እንደሚገባን ምን መስራት እንደሚገባን ደግሞ እግዚአብሔር ሆይ ካንተ ዘንድ ማስተዋልና ጥበብ ዕውቀት ይለቀቅልን። በሕዝብ መካከል በስልጣን በኃይል በክብር አንተ ተመላለስ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስለሰጠን አገልግሎት ሁሉ ስም ይባረክ። ባገልግሎት ውስጥ ስለምትሰራው መልካምና አስደናቂ ነገር እናመሰግናለን። ጌታ ሆይ ስለሰማን ተባረክ። ሁልጊዜ ከኛ ጋር ስለሆንክ ተባረክ። እንዲህ አይነት ጊዜ ስለሰጠን እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን እንላለን። ስለዚህ ቤተ ክርስቲያን እግዚአብሔር ተባረክ። በዚህ ቤተ ክርስቲያን ላይ ስላለ ዓላማ ስላለ ፍቃድ ስላለ ሐሳብ እግዚአብሔር ሆይ እናመሰግናለን። የዚህችን ቤተ ክርስቲያን እግዚአብሔር ፓስተሮች በሰማይ በመድራይ ባርኮት አንተ ባርካቸው። እግዚአብሔር ሆይ ሐሳብህን ፍቃድህን ዓላማህን ደግሞ እግዚአብሔር ሆይ አንተ በኢየሱስ ክርስቶስም አስተውቃቸው። እግዚአብሔር የዘላለም አምላክ እጅ በኢየሱስ ክርስቶስም በእነሱ ውስጥ ትስራ። ከክፉ የተጠበቁ ይሁኑ በደም የተሸፈኑ ይሁኑ። የዘላለም አምላክ እግዚአብሔር ሆይ አገልግሎታቸው ህይወታቸው ኑሯቸው ሁሉ መባረክ ከምትችል ድንቅ መስራት ከምትችል ሁሉ በሁሉ በሆንኮ በአንተ በኢየሱስ ስም የተባረከውን የሕዝብህም ኑሮ የሕዝብህም ትዳር የሕዝብህም ልጆች የሕዝብህ ሥራ ሁሉ እግዚአብሔር ሆይ በኢየሱስ ስም ይባረክ። በኢየሱስ ስም እግዚአብሔር ሆይ ካንተ የተነሳ ሕዝብ ደስ ብሎት እየረካ በሰላም እንዲኖር እግዚአብሔር ሆይ አንተ ታደርገው ዘንድ ለመነ። ይሄንን ደግሞ ስለምትሰማ ይሄን ደግሞ ሰምተህ ስለምትፈጽም እናመሰግናለን። ክብሩን ላንተ እንሰጣለን ጌታ በሆነው በኢየሱስ ስም አሜን። አስተር ጨርሻለሁ። አሜን አሜን። ጌታ እግዚአብሔር እጅግ አድርጎ ይባርክ። ወንድሜ የሥራው ጌታ እግዚአብሔር ይባርክ። አሜን። ተባረክ። በልብ ያለው ምንጭ እግዚአብሔር በይበልጥ ይባርክ። እግዚአብሔር አምላክ ይጨምርብህ ይጨምርልህ። ጌታ እግዚአብሔር ይባርክ። አሜን። ተባረክ። አሜን። እግዚአብሔር ይባርክ። ወንድማችን አበራ ደግሞ ይቀጥላል አለ። ወንድም አበራ አለ። አይ እንግዲህ እግዚአብሔርን እጅግ አድርገን እናመሰግናለን። ስለዚህ ምሽት ድምጽ ይሰማል ፓስተር? ምን የት ይሰማል? የለይም እኮ በል ይሰማል። ጸል ጌታ ኢየሱስ ይባርክ። ይሰማል? አዎ። ኦኬ እሺ ፓስተር። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም ለዘላለም የተመሰገነው። እግዚአብሔር ትልቅ ነው። እንደ እግዚአብሔር ያለ በሰማይ በምድር ማንም የለም። ሃሌሉያ። አንድ ዝማሬ አለ። አንድ ጊዜ ብቻ ዘምርና እጸልያለሁ። አቤኔዘር እስከዛሬ ድረስ እግዚአብሔር ራቶና እንደ ተላመደ ድንቅ አድርጎልናል። በሕሩንም ከፍሎ አሻግሮናል። አቤኔዘር እስከዛሬ ድረስ እግዚአብሔር ራቶና እንደ ተላመደ ድንቅ አድርጎልናል። በሕሩንም ከፍሎ አሻግሮናል። አቤኔዘር
Rajana Murabadi Klapos Sanklarabadi. Miklor Didi Elegene Murabadi Klepos Sandalabadi. Yesos, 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 Yesos. Cement Aralan, Cement of Naragal and Tura Basachi. Kubu Gate Hachin. Hallelujah.